ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ከኢትዮጵያ ቴሌቪዥን ወደ እናንተ የሚደርሰው ነጸብራቅ የተሰኘው ሳምንታዊ ፕሮግራማችን ጀምሯል። በተለያዩ ርዕሰ ጉዳዮች ላይ የያዝናቸውን መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ሁሌም እንደምናደርገው እንግዲህ በነጸብራቅ ፕሮግራማችን በዋነኛነት መገናኛ ብዙሃን በምን ጉዳዮች ላይ ትኩረት አደረጉ የሚለው ነው የምንቃኘው። የምንመርጥበት መንገድ ደግሞ አገራዊ አጀንዳ መሆናቸውና ካላቸው የአገራዊ ፋይዳ አንጻር ነው የሚሆነው። እኔ አሸናፊ እንዳለ ነኝ። ብሩክ ታዬና ምስክር ስናፍቅ ደግሞ አብረውን ቆይታ የሚያደርጉ ይሆናል። እንዴት ናችሁ? ሳምንቱ እንዴት አለፈ? ሳምንቱ ጥሩ ነበር። መልካም ሳምንቱ ጥሩ ነበር። በጣም አሪፍ። እንግዲህ ቀደም ብለን እንዳለው በተለያዩ ጉዳዮች ላይ ነው ትኩረት የምናደርገው። ነገር ግን ደግሞ ሁሉንም ጉዳዮች መምረጥ ሊያስቸግር ይችላል። ቀደም ብዬ እንዳልኩት ከሀገራዊ ፋይዳቸው አንጻር ጥቂቶቹን እንመርጣለን። የመጀመሪያ ጉዳያችን ያደረግነው የዚህ የፍራንኮ ቫሉታን ጉዳይ ነው። ፍራንኮ ቫሉታ እንግዲህ ምናልባት ለብዙ ተመልካቾቻችን ጉዳዩ አዲስ ሊሆን ይችላል። ነገር ግን በተለይ በዚህ መስክ ላይ ላሉ ሰዎች ጉዳዩ አዲስ አይደለም። መንግስታት የተለያዩ ወቅቶች ላይ እንደዚህ አይነት ውሳኔዎች ሊወስኑ ይችላሉ። በተለይ ደግሞ የገበያን ማረጋጋት በሚያስፈልግበት ጊዜ የፍራንኮ ቫሉታ በመፍቀድ በተለይ የፍጆታ እቃዎች ያለምንም የውጭ ምንዛሬ ፈቃድ እንዲገቡ ሊወሰን ይችላል እና ይህ ውሳኔ ተወስኗል እንደምናስታውሰው። እስኪ በአጠቃላይ ጠቅለል አድርገን እንደመነሻ እናድርገው እና ይህ ውሳኔ መወሰኑ ምናልባት የሚኖረው ጠቀሜታ ምንድን ነው ከሚለውን ጀምር። ምስክር፣ ከአንተ ጀምር። መልካም። የዚህ የፍራንኮ ቫሉታ መፈቀድ ጉዳይ በተለይ በኢትዮጵያ ውስጥ ያለው ከፍተኛ የሆነ የፍጆታ እቃዎች ፍላጎት አለ። ይህን ፍላጎት የሚመጥን የገበያ አቅርቦት ግን እንደሌለ እናውቃለን እና ከዚህ ጋር ተያይዞ ይህንን በዚህ መካከል በፍላጎትና አቅርቦት መካከል ያለውን ልዩነት የበለጠ ለመጠበቅ የሚያስችል አንድ ውሳኔ ነው ተብሎ ይጠበቃል። የዚህ የፍራንኮ ቫሉታ ውሳኔ በተለይም ደግሞ መሰረታዊ የሚባሉ የፍጆታ እቃዎች እንደነ ስኳር፣ ስንዴ፣ ዘይት፣ የህፃናት ወተትን የመሳሰሉ እቃዎች የውጭ ምንዛሬ ግኝት ያላቸው ህጋዊ የሆነ የውጭ ምንዛሬ ግኝት ያላቸው አካላት ይህንን ተጠቅመው ከብሔራዊ ባንክም ሆነ ከሌሎች ባንክ የውጭ ምንዛሬ ግኝትን ሳይጠብቁ በቀጥታ ምርቶችን ወደ ሀገር ውስጥ የሚያስገቡበት ስርዓት ነው ማለት ነው እና በዋናነት አንዱ የሚያስፈልግበት በዚህ ሰዓት እንደምናውቀው ብዙ ጥያቄዎች አሉ። በተለይ ከነዚህ አሁን ከምናነሳቸው መሰረታዊ የፍጆታ እቃዎች ጋር ተያይዞ ብዙ ጥያቄ አለ፣ የዋጋ ሁኔታ አለ። በዛው ልክ ደግሞ እንደፈለገ ሰው እነዚህና ምርቶች የማግኘት ችግር አለበትና ከዚህ ጋር ተያይዞ በአቅርቦትና ፍላጎት መካከል ያለውን ሰፊ ልዩነት ለመድፈን አንዱ መንገድ ነው ማለት ይቻላል። ኦኬ። አዎ፣ በእርግጥ እንግዲህ ቀደም ብሎ ምስክርም እንዳነሳው አሁን በሀገሪቱ ውስጥ ያለውን የዋጋ ንረትና የኑሮ ውድነትን ሁላችንም እናስተውለው ነገር ነው። በተለይም ደግሞ አነስተኛ የገቢ መጠን ያላቸው ሰዎች ለመኖር እየቸገራቸው ሁሉ ነው አይደለ? በጣም አስቸጋሪ ሁኔታ ተከስቷልና ከዚህ ጋር ተያይዞ እንግዲህ የውጭ መኖሪያ ፈቃድ ያላቸው ኢትዮጵያውያን ለመንግስት በተደጋጋሚ ጥያቄዎችን ሲያቀርቡ እንደነበር ተነግሯል። በተለይም ደግሞ አሁን ያለውን ችግር ለመቅረፍ በዚህ በፍራንኮ ቫሉታ ወይም ደግሞ የባንክ ፐርሚት ወይም የባንክ ፈቃድ የውጭ ምንዛሬ ሳያስፈልጋቸው ባላቸው እጃቸው ላይ ባለ የውጭ ምንዛሬ እቃዎችን በተለይም መሰረታዊ የምግብ ፍጆታ እቃዎች የሚባሉትን ወደ ሀገር ውስጥ ለማስገባት ጥያቄዎች እንዳቀረቡ በመንግስትም በኩል ተገልጿል እና አንደኛ መንግስት እንግዲህ ይህንን ውሳኔ ሲወስን አንደኛ የእነሱ ምላሽ ለመስጠት ነው። ሁለተኛ ደግሞ በዋናነት አሁን በሀገር ውስጥ ያለውን ችግር በተለይም ደግሞ ከዋጋ ንረት ጋር ተያይዞ በተለይም ደግሞ በምግብ ጋር ምግብ ነክ እቃዎች ጋር ያለውን የዋጋ ንረት እናስተውላለን። በጣም ለምሳሌ አሁን ቅድም ያነሳቸው ጉዳዮች አሁን ለምሳሌ ስንዴ አለ። ስንዴ ማለት በተዘዋዋሪ ዳቦ ማለት ነው። ፕሮሰስ ተደርጎ ዳቦ ነው የሚሆነው። ዳቦ ከዚህ ቀደም የሚገዛበት ዋጋና አሁን ገበያ ላይ ያለበት ዳቦ ቤቶች ላይ የሚሸጠውን ዋጋ ስናይ በጣም ከፍተኛ ሁኔታ ጨምሯል። ዘይት በቅርብ ጊዜ የበርካቶች መነጋገሪያ ነው። ስለዚህ እነዚህን አሁን በሀገሪቱ የሚስተዋለውን የዋጋ ንረት በዋናነት ለመቅረፍ እና የኑሮ ውድነቱን ለማረጋጋት ታስቦ የተወሰደ እርምጃ ነው። ይሄ በእርግጥ ቀደም ብለህ አንተ ማሸናፊ መግቢያ ላይ እንዳነሳኸው በርካታ ሀገራት የኢኮኖሚ መንገጫገጭ ሲያጋጥማቸው ወይም ደግሞ መሰል የዋጋ ንረት ሲያጋጥማቸው የሚወስዱት አይነት እርምጃ ነው እና በእርግጥ ይሄ በኢትዮጵያም የመጀመሪያው አይደለም። ከንጉሱ ዘመን ጀምሮ እንደውም ትግበራ ላይ እንደነበረ መጀመሪያ የተገበረው በንጉሱ ዘመን እንደነበረ ከዛም በኋላ የዛሬ ዓመትም በተለያዩ ጊዜያት በነገራችን ላይ ቢተገበር የፍቃድ አይነት ነው እና እንግዲህ በተለይ ቀደም ብዬ እንዳነሳሁት እንግዲህ የዋጋ ንረቱን ያረጋጋል ተብሎ የተወሰደ እርምጃ ነው። አሁን እንግዲህ መንግስት በተለያዩ ጊዜያት ላይ የሚያደርጋቸው ውሳኔዎች እንግዲህ ይታወቃሉ። በተለይ ደግሞ በሀገር አቀፍ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ያለው የኑሮ ውድነትና የገቢ አለመረጋጋት ይታወቃል። የተለያዩ ምክንያቶች ለዚህም ይጠቀሳሉ። ምናልባት የዚህ የፍራንኮ ቫሉታ ከተፈቀደ በኋላ ብዙዎች እንደ ጥያቄ የሚያነሷቸው ነገሮች አሉ። ምክንያቱም መፈቀዱ ብቻ ሳይሆን አንዳንድ ጊዜ አተገባበራቸውም
ወሳኝነት አለው። ምክንያቱም የሚተገበረበት መንገድ እንዴት ነው? የሚያገኙዋቸው ዶላሮች የሚጣሩበት መንገድ እንዴት ነው? እንዴት የጥቁር ገበያውን እንዴት መቆጣጠር ይቻላልና ሌሎችንም ነገሮች የሚነሱ አሉ። ምናልባት ለዚህ መንደርደሪያ የሚሆኑ ነገሮችን እናነሳለን። ቀደም ተብሎ እንግዲህ እኛ ያነሳናቸው ነገሮች ማዳበሪያ ሆነው ነገር ግን የዚህ የጉምሩክ ኮሚሽን ምክትል ኮሚሽነር በዚህ ጉዳይ ላይ በተለይ ከዚህ ቀደም የነበረውን አፈጻጸም ያነሱበት አንድ ማብራሪያ ነበርና ምናልባት እሱን እንደ መነሻ እንውሰድና እሱን ካዳመጥን በኋላ ክብራን ተመልካቾቻችንም እሱን ተከታትለን እንመለስና ከዛ በኋላ ውይይታችንም ይቀጥላል የሚሆነው። ኢትዮጵያውያንና ትውልድ ኢትዮጵያውያን በተለያዩ ሀገራት የሚኖሩ ኢትዮጵያ ውስጥ ኢንቨስት ያደረጉት ለዚህ ለኑሮ ውድነት መንግስት ከሚያደርጋቸው የመፍትሄ እርምጃዎች እኛም አካል እንሆናለን። ስለዚህ ባለን የውጭ ምንዛሪ እቃዎችን ማምጣትና ለህብረተሰቡ ማቅረብ እንችላለን የሚል በዛ ወገንም ጥያቄዎች ቀርበው ነበር። ስለዚህ መንግስት ያለውን የውጭ ምንዛሪ እጥረት ችግርም ለመቅረፍ እዚህ ጋር ደግሞ የህብረተሰቡ የኑሮ ውድነት ሸክም ለማቅለል ከጎን እንሰለፋለን ያሉት የህብረተሰብ ክፍሎች የኢትዮጵያውያንና ትውልደ ኢትዮጵያውያን የሆኑ የውጭ ሀገር ነዋሪነት ፍቃድ ያላቸው እና የውጭ ምንዛሪ ምንጭ ያላቸውን አካላት ወደዚህ ማስገባት አስፈልጓል ማለት ነው። የዚህ ዋናው እንድምታ የሀገራችን ዜጎች አሁን የገጠማቸው የኑሮ ውድነት ለኑሮ ውድነቱ ምክንያት ከሆኑት አንዱ የሆነው ደግሞ የአቅርቦት ችግርን በወሳኝ መልኩ ይቀርፋል ተብሎ ይታሰባል ማለት ነው። አንድ አስመጪ እቃ ወደ ሀገር ገዝቶ ለማስገባት ከጉምሩክ ፍቃድ በወሰደ በሶስት ወራት ውስጥ አጠቃለው ማስገባት አለበት። በባለፈው ያየነው አንድ ሁለተኛ ያንኛውን ሳያስገባ በላይ በላይ እየጠየቀ በጎረቤት ሀገሮች የማከማቸት ሁኔታ በሰፊው ተስተውሏል። ስለዚህ አሁን ይሄን አንፈቅድም። አንደኛ ነገር የፈቀድነው በሶስት ወር ውስጥ ተጠናቆ መግባት አለበት ሀገር ውስጥ። ሁለተኛው ይሄው ተጠናቆ ወደ ሀገር መግባቱን ሳናረጋግጥ ሁለተኛ አንፈቅድም፣ ሁለተኛ ፍቃድ አንሰጥም ማለት ነው። ስለዚህ በዚህ መንገድ በቅንነት ከመንግስት ጎንና ከህዝባችን ጎን ለመሰለፍ የቆሙ አካላት ይሄንን ፕሪቪሌጅ ተጠቅመው እቃዎቻቸውን ገዝተው ያስገባሉ፣ ያሰራጫሉ፣ ድጋሚ ያመጣሉ፣ ያስገባሉ፣ ያሰራጫሉ። እንግዲህ በማብራሪያው ላይ በደንብ እንደሰማነው ከሆነ ቅንነትን ይፈልጋል። በተለይ ደግሞ መንግስት የተፈጠረውን ችግር ለመፍታት እንደ መፍትሄ ብሎ ሲወስድ ተባባሪ መሆንም እንደሚጠበቅባቸው ይገልጻልና ከዚህ ቀደም በርካታ ችግሮች እንደነበሩ ምክትል ኮሚሽነሩ ያነሱትን ጨምሮ እኛም እንግዲህ በተለያዩ ጊዜያት የታዘብናቸው ነገሮች አሉና ምናልባት እስቲ አፈጻጸሙ ላይ እናውራ። ብሔራዊ ባንክም በጉምሩክ ኮሚሽንም በዚህ ሂደት ውስጥ ከፍተኛ የሆነ ሚና አላቸውና እንዴት ነው አፈጻጸሙ ሊሆን የሚገባው በሚለው ላይ ሐሳባችሁ ውስጥ ብሩ ካንተ ጀምር። መልካም። እንግዲህ አፈጻጸሙ ላይ አሁን ምክትል ኮሚሽነሩም ሲያነሱ ነበረ፣ ይሄ ፍቃድ እንግዲህ የሚሰጠው አሁን በሀገር ውስጥ የተከሰተውን ችግር ለመቅረፍ ነው እና የዚህ እድል ተጠቃሚ የሚሆኑ በተለይ የውጭ መኖሪያ ፍቃድ ያላቸው ኢትዮጵያውያን ናቸው እንግዲህ የዚህ እድል ተጠቃሚ የሚሆኑት። እና ይህን እድል ሲጠቀሙ አንደኛ የሞራልም የሕግም ተጠያቂነት አለባቸው። ምክንያቱም መንግስት ይህንን እርምጃ ሲወስድ አንደኛ ላይ በሀገር ውስጥ ያለውን ችግር ለመቅረፍ ድሃው በልቶ እንዲያድር ይህንን ለማስቻል ነው አንዱ እርምጃ የተወሰደበት ምክንያት እና ስለዚህ ይህንን እድል የሚጠቀሙ ሰዎች ከዚህ ቀደም አሁን ቀደም ምክትል ኮሚሽነሩ ሲያነሱት እንደነበረ ከዚህ ቀደም በነበረው አሰራር አንዳንዴ ህገወጥ ነጋዴዎች ወይም ደግሞ የዚህ እድል ተጠቃሚዎች አንዳንዴ እቃውን ያስገቡና ወደ ሀገር ውስጥ ካስገቡ በኋላ የማከማቸት እና የመደበቅ ከዛም በኋላ ደግሞ የነዚህ እቃዎች በገበያ ላይ ሲጠፉ ወይም ዋጋቸው ሲወደድ አውጥቶ የመሸጥ ነገር እንደዚህ አይነት አጋጣሚዎችን ሲጠቀሙ የነበረበት ሂደት አለና ከዚህ አንጻር ትግበራው ላይ አንደኛ መንግስት በእርግጥ ጠንካራ ክትትል ማድረግ ይኖርበታል። በየኃላፊነት ያሉ ሰዎችም ይህንን መከታተል ይኖርባቸዋል። ከዛ ባለፈ ግን ህዝቡም ይህንን መከታተል አለበት፣ መንግስትንም መጠየቅ አለበት። ምክንያቱም ይሄ እድል የተፈቀደላቸው ሰዎች በተጨባጭ ያንን ምርት ለተደራሹ ወይም ደግሞ ለተጠቃሚው አድርሰዋል ወይ የሚለውን በመንግስትም በህዝብም ወይም በተጠቃሚው ረገድ ጥያቄዎች መነሳት አለባቸው። ጠንካራ ክትትሎችም መደረግ አለባቸው። በተለይም ደግሞ ሲገቡ ለምሳሌ ልክ ጉምሩክ አካባቢ ሲገቡ የጉምሩክ አካባቢ የሚሰሩ ሰዎችም አንዳንዴ ከሙስና ጋር የተያያዘ ምክንያቱም እነዚህ እቃዎች የሚገቡት ከቀረጥ ነፃ ስለሆነ ያንን ምክንያት በማድረግ ሙስናን የመቀበል እንደዚህ አይነት ነገሮች አሉ። ስለዚህ ያንን ደግሞ ተጠቅሞ አስመጪው ደግሞ እዛ ለሙስና የከፈለውን ገንዘብ መልሶ ተጠቃሚው ላይ ዋጋውን ጨምሮ ሊያደርስ ነው ማለት ነው። ስለዚህ እንደዚህ አይነት ሂደቶች ሊኖሩ ስለሚችሉ ጥብቅ ቁጥጥሮች በየእርከኑ ማለት ነው አስፈላጊዎች ናቸው።
አሁን ምናልባት እንግዲህ አሁን እንዳልከውም በተለይ መንግስት ሊያደርግ የሚችለው ነገር እንደዚህ አይነት ነገሮችን መፍቀር ነው። እንደዚህ አይነት ችግሮች በሚያጋጥሙበት ጊዜ መንግስት የግሉን ሊወጣ የሚችለው እንደዚህ አይነት ወይም ደግሞ ገበያን ሊያረጋጉ ይችላሉ ብሎ የሚያምንባቸው መንገዶች በሙሉ መጠቀም ነው። ከዛ በኋላ ያለው ሂደት ግን የባለ ሀብቱና በተለያዩ ተቋማት ላይ ይሄንን ህግ የሚያስፈጽሙ አካላት የሚጫወቱት ሚና ነውና ቀደም ተብሎ የተነሳው በጣም ወሳኝ ሐሳብ ነውና በተለይ አፈጻጸሙ ላይ ምስክር አንተ የምታነሳው ነገር ከአፈጻጸሙ ጋር ተያይዞ በተለይ የሚመለከታቸው አካላት የተወሰነ እንዲሆኑ ተደርጓል። ከቢሮክራሲውን ለማስቀረት ማለት ነው። ከዚህ ቀደም ከጉምሩክ ኮሚሽን ፍቃዱን ካወጡ በኋላ በእያንዳንዱ ቅርንጫፍ ጽህፈት ቤት ውስጥ የሚያልፍበት ሂደት ነበረ። አሁን ያንን ለማስቀረት በዋናነት ከማዕከል ከጉምሩክ ኮሚሽን ፍቃድ ይወስዳሉ። ያንን ፍቃድ ብቻ ይዘው ነው ይህንን ምርቶችን ወደ ሀገር ቤት እንዲያስገቡ የሚፈቀድላቸው ማለት ነው። አንደኛ። ሁለተኛ ከዚህ በፊት እንደምናውቀው ምርቶቹን ከገዟቸው በኋላ በጎረቤት ሀገራት የማከማቸት ሂደቶች እንደነበሩ ምክትል ኮሚሽነሩም ሲያነሱ ነበረ። በሌላ በኩል ደግሞ የሚታይ ሀቅ ነው ማለት ነው። ስለዚህ በጎረቤት ሀገራት እንዳይከማቹ ሁለተኛውን ፍቃድ ማግኘት የሚፈልግ ማንኛውም አስመጪ እነዚህን በፍራንኮ ቫሉታው ተጠቅሞ ማስገባት የሚፈልግ ሰው ሁለተኛ ፍቃድ ከማግኘቱ በፊት ያስገባውን ምርት ለተጠቃሚ ማድረሱ መረጋገጥ አለበት ማለት ነው። ይህንን ለማድረግ ደግሞ የጉምሩክ ኮሚሽን ብቻ የሚሰራው ጉዳይ አይደለም። የንግድና ቀጠናዊ ትስስር ሚኒስቴርን ጨምሮ የክልል የንግድ ቢሮዎችና ወረዳ ታች ድረስ ተጠቃሚው ጋር እስኪደርስ ድረስ ያለው የመንግስት መዋቅር እዚህ ላይ በትኩረት መስራት መቻል አለበት። አንደኛውና ቀዳሚው ይሄ ይመስለኛል፣ ከመስፈርቶቹ ውስጥ ማለት ነው። ሌላው ጥንቃቄ ቢደረግበት ብዬ የማስበው ጉዳይ ከዚሁ ጋር ተያይዞ እንግዲህ የዚህ የውጭ ምንዛሬ ግኝቱን ህጋዊነት ማረጋገጡም ትልቅ ስራ የሚጠይቅ ጉዳይ ነው። ይህንን በተለይ ደግሞ ይህንን ፈቃድ ማግኘት የሚፈልጉ ሰዎች በቀዳሚነት ከውጭ ጉዳይ ሚኒስቴር ነው ፈቃዱን ይዘው የሚመጡት። ይህንን ፈቃድ ከያዙ በኋላ ነው ወደ ጉምሩክ ኮሚሽን ሄደው ፈቃድ የሚያወጡት ማለት ነው። ከዚያ በኋላ ግን የዚያ የውጭ ምንዛሬ ግኝት ህጋዊነትን የሚያረጋግጠው ብሔራዊ ባንክ ነው። ስለዚህ እዚህ ላይ በጣም በጥንቃቄ መሰራት መቻል አለበት። ያም አሁን ካልቻለ ምን ይፈጠራል? አሁን የምናውቀው ገበያውን እየረበሸ የሚገኘውን የጥቁር ገበያውን የዶላር ምንዛሬ የጥቁር ገበያውን ሊያስፋፋው ይችላል እና እዚህ ላይም ጥንቃቄ መደረግ አለበት ብዬ አስባለሁ። እነዚህን ጥንቃቄዎች እየወሰዱ ነው መቀጠል ያለበት። ያው ወደ በኋላ ላይ ምናልባት ሰዓት ካለን እንመለስበታለን። በተለይ ደግሞ ምን አይነት ሪስኮች አሉ፣ እነሱ ሪስኮች መቀነስ ያስፈልጋል። ምክንያቱም በአንድ በኩል እዚህ ጋር እያነሳን ያለ ነው ሰው ተቸግሯል እያለ ነው። ዞሮ ዞሮ የሰውን መቸገር ሊያባብሱ የሚችሉ ምክንያቶች ሊፈጠሩ ስለሚችሉ ጥንቃቄ የሚጠይቅ ጉዳይ ስለሆነ እሱ ላይ እንመለስበታለን። አዎ እንግዲህ አንተም እንዳልከው በተለይ ብሔራዊ ባንክ የሚቆጣጠርበት መንገድ ብዙዎችም ጥያቄ ያላቸው ምናልባት ይመስለኛል። ብሔራዊ ባንክ በምን አይነት መንገድ ነው የዶላሩን ምንጭ የሚያጣራበት መንገድ ምን አይነትስ አካሄዶች ተቀምጠዋል የሚባለው ወሳኝ ነው እና ምናልባት ከመጀመሪያውም ጀምሮ በተለይ ይሄ ፍራንኮ ቫሉታ ሲፈቀድ ከዚህ በፊትም የነበረበት እንደ ችግር ባይሆንም ነገር ግን ሪፖርቶች መቅረብ አለባቸው። ምክንያቱም አንዳንድ ጊዜ አንዳንድ ነገሮች ከተፈቀዱ በኋላ ምን አይነት ውጤቶች አስመጡ፣ ምንስ ነው ሊያመጡ ይችላሉ ተብሎ የሚገመተው የሚለው በሪፖርት ተደገፈ መሆን አለበት። ከዚህ በፊት መንግስት የፍራንኮ ቫሉታን ሲፈቅድ ምን አይነት ለውጦችን አስገኘለት ያ አካሄድ? ምክንያቱም ቀደም ብለው የጉምሩክ ምክትል ኮሚሽነር እንደገለጹልን እንደዚህ አይነት ችግሮች ነበሩበት ብለዋል። ምን አይነት አበርክቶች ነበሩት? በእርግጥ በቁጥር የተደገፉ ወይም ደግሞ በማስረጃ ላይ የተደገፉ ምን አይነት ውጤቶች ነበሩት የሚለውን ነገር ማየትም አስፈላጊ ነው እና ምናልባት ካለን ሰዓት አንጻር አጠር አድርገን ምን አይነት ሪስኮችም እንዳሉት በጥቂቱ እናንሳ። ምክንያቱም ፍራንኮ ቫሉታ መፈቀዱ በራሱ ራሱን የቻለ ገበያውን ለማረጋጋት በትክክለኛ አካሄድ የሚሰራበት ከሆነ መልካም ነው። ነገር ግን በተለይ የጥቁር ገበያው የቁጥጥሩ ሂደት እንዴት ነው መመራት ያለበት የሚለውን የመጨረሻ ጥቆማ ገ ሌሎች ተጨማሪ በነገራችን ላይ ሌሎች ተጨማሪ ጥቅሞችም አሉት በነገራችን ላይ ምክንያቱም አሁን በፍራንኮ ቫሉታ ፍቃድ የሚያስመጡ ሰዎች የመንግስት ካዝና ውስጥ ወይም በባንኮች ያለውን የውጭ ምንዛሬ ክምችት አይደለም የሚጠቀሙት፣ በእጃቸው ያለውን ነው። ስለዚህ ብዙ ጊዜ አሁን እንደ ሀገር የውጭ ምንዛሬ እጥረት ገጠመ እንላለናል። ስለዚህ የውጭ ምንዛሬ ክምችቱን ለመጨመርም በነገራችን ላይ ሌላው አይነተኛ መንስኤ ምክንያት ሊሆን ይችላል። ከዛ ባለፈ ግን አሁን ለምሳሌ በተለያዩ አጋጣሚዎች የሀገር ውስጥ አስመጪዎች እቃዎችን ሲያስመጡ አስመጥተው በተለያዩ መጋዘኖች ውስጥ የሚደብቁ ሰዎች አሉ። አሁን ግን በዚህ በፍራንኮ ቫሉታ በርካታ ሰዎች አሁን እነዚህ ስንዴ፣ ስኳር፣ ዘይት የመሳሰሉትን በገፍ ሲያስገቡ ገበያው ላይ በጣም በርካታ ምርት ይገኛል ማለት። ስለዚህ ከዚህ በፊት ደብቀው ጊዜ እየጠበቁ የነበሩ ህገወጥ ነጋዴዎች ለዚህ ተጋላጭ ነው የሚሆኑት። በነገራችን ላይ እነሱን የሚያከስር ነው የሚሆነው እና ህገወጥ ንግድንም በተለይ ደግሞ እንደዚህ አከማችተው ገበያ ሲጨምር አውቶ የሚሸጡ ሰዎችን በነገራችን ላይ ተጠቃሚ የሚያደርግም አይደለም እና ከዚህ አንጻርም ሌላ ጥቅም አለው በነገራችን ላይ ይሄ ፍራንኮ ቫሉታ መፈቀዱ።
አታራርገም እንልባት አሳበን አጠቃለ ምናልባት መደረክ ካለባቸው ጥንቃቄዎች ውስጥ አንደኛው በየማስበው የዚህ አሁን ኢትዮጵያ እንደምናቀው በወጪና ንግድ ገቢ ንግድ መካከለ ያለው የትሬዲንግ ባላንስ ወይ ደግሞ የንግድ ሚዛኑ አለመጠበቁ አንዱ የሚያሰጋው ጉዳይ መስለኛል። አሁንም በርካታ ከውጭ የሚገቡ ምርቶችን በአብዛኛው ቁጥር የኤክስፖርት መጠናችን እንደሚታወቀው በጣም ዝቅተኛ ደረጃ ላይ ነው ያለው። ስለዚህ የንግድ ሚዛኑ አለመጠበቁ እንዳለ ሆኖ ይሄንን ተጨማሪ እድል ስንፈቅድ ይሄንን የንግድ ሚዛን ሊያሰፋው ስለሚችል ጥንቃቄ በጣም እንደሚታወቀው በጣም ያጭር ጊዜ መፍትሄ ነው። ይሄ ለጥቂት ጊዜ በስድስት ወር ውስጥ የሚጠናቀቅ ይመስለኛል ይሄ የፍራንኮ ቫሉታ ፍቃድና በአጭር ጊዜም የተደረገበት አንዱ መነሻ ምክንያት አሁን የምንለውን የንግድ ሚዛን አለመጠበቅን ለመከላከል አንዱ እሱ ነው ብዬ አስባለሁ። ሌላው አሁንም የሀገር ውስጥ አምራቾች የግብአት አቅርቦት እጥረትና የውጭ ምንዛሬ ግኝት ችግር እንዳለባቸው ያነሳሉና ምናልባትም በስፋት እንደዚህ አይነት ነገሮች ሲሰሩ እነሱን የዘነጋ መሆን የለበትም። አሁንም የዘይትም የስንዴም የሌሎችም ምርቶችን መሰረታዊ ፍጆታዎችን የሚያመርቱ አካላት ጥያቄ ያቀረቡ ነው። ይሄ ነገር ይሟላል እነዚህን ግብአቶች በቀላሉ ማግኘት አልቻልንም እየተባለ ነውና እነሱን መዘንጋት የለባቸውም። ወደ ገበያም ሲመጣ ከገበያ ውጪ የሚያረጋቸው መሆን የለበትም። ስለዚህ ይሄንን ሚዛኑን መጠበቅ በጣም አስፈላጊ ነው ብዬ አስባለሁ። እነዚህ ነገሮች ማድረግ ከተቻለ ግን የሚበልጠው ተጋሚተው ወደ ላይኛው ጉዳያችን ለፍ እንግዲህ ክብራን ተመልካቻችን ሌላኛው ጉዳያችን ደግሞ ያደረግነው በተለይ መንግስት ለትግራይ ክልል የሰባዊ ድጋፍ እንዲቀርብ ቁርጠኛ የሆነ አቋም መያዙን በተደጋጋሚ ሲገልጽ እናዳምጣለን። በዚህ ሳምንትም ደግሞ በተለይ ከዚህ ቀደም በተለያዩ ምክንያቶች እርዳታውን ለማድረስ አስቸጋሪ የነበሩባቸው የተለያዩ ጊዜያት እንደነበሩ መንግስትም ሲያሳውቅ ነበር። በዚህ ሳምንት ግን እንግዲህ ዓለም የምግብ ፕሮግራምና ዓለም አቀፉ የቀይ መስቀል ማህበር በዋነኛነት እንደውም ደስታቸውን የገለጹበትና ምናልባት ጅማሮ መልካም ነው ያሉበት ድጋፍ ተደርጓል። በቁጥር ደረጃ ሲጠቀስ እንግዲህ 47 እርዳታ የጫኑ መኪኖች ናቸው የሄዱት። ከዚህ በተጨማሪ ደግሞ ከመኪኖቹ በተጨማሪ 3 ነዳጅ የጫኑ መኪኖችም ተልከዋልና እንደውስ ያጠቃላይ ኔታ ያያችሁት ከዚህ ቀደም በጣም ብዙ መሰናክሎች ነበሩበት ድጋፉን ለማድረግና መንግስት በተደጋጋሚ ቁርጠኛ መሆኑን ይገልጻል። አሁን ላይ እየሰመረ ይመስላል የእርዳታው ምንም እንኳን በቂ ባይሆንምና እንዴት ተመለከታችሁት? መስከረ ወደ ትግራይ ክልል የሚገባውን የሰብአዊ ድጋፍ በተመለከተ መንግስት እንግዲህ አንደኛውና ቀዳሚው ጉዳይ በሰብአዊነት ጉዳይ ላይ አልደራደርም፣ ዜጎች ተገቢውን ድጋፍ በተገቢው ጊዜ ማግኘት አለባቸው ሲል ለሰብአዊነት ሲባል ግጭት የማቆም ውሳኔ ማስተላለፉ እናስታውሳለን። ወራት ተቆጥሯል ይሄ ውሳኔ ከተላለፈ። ከዚያ በኋላ ዓለም አቀፉ ማህበረሰብ በተለይ ደግሞ ይደረግልኝ የነበረው ሲል የነበረው አንዱ ሲያነሳው የነበረው ጥያቄ ግጭቱ ካልቆመ ድጋፍ ማድረስ አልችልም የሚል ነበርና ይህንን ተከትሎ መንግስት ግጭቱን ካቆመ በኋላ ግን የዓለም አቀፉ የሰብአዊ ድጋፍ ሁኔታ በጣም የተቀዛቀዘ የመንግስት የፈቀደውን ያክል መጓዝ ያልቻሉበት ሁኔታ ነበርና አሁን እንደተመለከትነው እንግዲህ እነዚህ ተሽከርካሪዎች ወደ ትግራይ ክልል መግባታቸው በተለይ በዓለም አቀፍ የምግብ ድርጅት እና እንዲሁም የቀይ መስቀል ጨምሮ ሌሎችም ዓለም አቀፍ ተቋማት መንግስታት ጭምር የኢትዮጵያ መንግስት ይህንን ሰብአዊ ድጋፍ ወደ ክልሉ እንዲገባ ላደረገው ጥረት ምስጋናቸውን እያቀረቡ ነው የሚገኙት። ከጥቂት ሰዓታት በፊት የአሜሪካ መንግስት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም የኢትዮጵያ መንግስት የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ ያደረገበትን ውሳኔ አድንቀው ይሄ ጥረት ተጠናክሮ መቀጠል እንዳለበት አንስተዋል። እንግዲህ መሰረታዊ በሚባል ደረጃ እነዚህ የሰብአዊ ድጋፍ የጫኑ ተሽከርካሪዎች ወደዛ ከመሄዳቸውን ባለፈ ነዳጅም ጭምር ወደ ስፍራው ተልኳል። ከዚህም ባለፈ የአልሚ ምግቦች፣ ህይወት አድን ቁሳቁሶች፣ መድኃኒቶችም ጭምር ነው የተላኩትና በዚህ ጦርነት ጉዳት ለደረሰባቸው የትግራይ ክልል ነዋሪዎች ትልቅ እርምጃ ነው ብዬ አስባለሁ። ይሄ ነገር መቀጠል እንዳለበትም ይሰማኛል። ምናልባት ወደ በኋላ ላይ ሌሎች ጥረቶች ምን መደረግ አለባቸው በተለይ ከዚህ ከሰብአዊነት ጉዳይ ጋር በተያያዘ ብዙ ጊዜ ዓለም አቀፉ ማህበረሰብ የሚነሳበት ወይም ደግሞ የሚተችበት አንዱ ሁኔታ የሚዛናዊነት ጉዳይ ነው። በዚህ ግጭት የተጎዱ ወይም የተፈናቀሉ ዜጎች በትግራይ ክልል ብቻ ያሉ አይደለም የሚል ጥያቄ ያላቸው አካላት አሉ። በአማራና አፋር ክልል የተፈናቀሉ ዜጎች አሉ። ለእነዚህ ዜጎች መደረግ ስላለበት ድጋፍም ልንመለስበት እንችላለን። እሺ ብሩኬ፣ ምን የምትጨምረው ነገር አለ? መልካም። አዎ እንዳነሳው እንግዲህ መቼም በሀገሪቱ ተከስቶ የነበረው ጦርነት ያስከሰተውን ቀውስ በጣም ሁላችንም የምናውቀው ነገር ነው። በተለይ በሰሜኑ የሀገሪቱ ክፍል ትግራይ፣ አማራ፣ አፋር የመሳሰሉ ክልሎች በጣም ከፍተኛ ሰብአዊ ቀውስ እንዲሁም የንብረትም ውድመት የደረሰበት ነው እና ከዚህ አንጻር አየር ሁኔታው ራሱ አሁን በበርካታ በእርግጥ በብዛት ወደዚህ ወደ ሰሜኑ የሀገሪቱ ክፍል ባይከሰትም ወደ ሰቆጣ እና የመሳሰሉ አግምራ አካባቢዎች ላይ ተከሰቱ ድርቆች አሉ። እነዚህ ደግሞ ከትግራይ ጋር የሚዋሰኑ አካባቢዎች ናቸው እና ይሄም አለና ተዳምሮ ጦርነቱ የአየር ሁኔታው አንድ ላይ ተዳምሮ በጣም ከፍተኛ የሰብአዊ ቀውስ ነው ያስከሰተው። ከዚህ አንጻር እንግዲህ የኢትዮጵያ መንግስት እያደረገ ያለው ነገር በጣም የሚበረታታ ነው። ቅድም ምስክር ሲያነሳው እንደነበረ በተደጋጋሚ ዓለም አቀፍ ለጋሽ ተቋማት እና አሜሪካ፣ ሌሎች ዓለም አቀፍ ተቋማት በተደጋጋሚ የኢትዮጵያ መንግስት በተለይም የሰብአዊ ድጋፍ አቅርቦት ላይ ድክመት አለበት፣ በደንብ የሰብአዊ አቅርቦት እያደረሰ አይደለም በሚል እንዲሁም ደግሞ እኛ ማቅረብ የምንፈልገውንም
በተገቢው መንገድ እንድናቀርብ መንገዶችን አላመቻቸም በሚል በርካታ ወቀሳዎች እነሱ ነበር። ከቅርብ ጊዜ ወዲህ እንግዲህ መንግስት በተለይ የተለያዩ ሳኔዎችን ሲወስን ነበር። አንደኛው መጀመሪያው ጦርነት ማቆም ነው። ምክንያቱም ጦርነት ባለበት ሁኔታ ውስጥ እነዚህን ድጋፎች ማቅረብ ስለማይቻል መንግስት አንደኛ ቀዳሚ ወሰነው ወሳኙ ጉዳይ ጦርነት ለማቆም በተለይም ከህዋት ጋር የሚደረገውን ጦርነት ለማቆም ወስኗል። ከዛ ባለፈ ደግሞ የሰብአዊ እርዳታ አቅርቦቱ በሳለጠ መንገድ እንዲደርስ ኢቨን ከየብስ ወይም በተሽከርካሪ ከሚደረገው የድጋፍ የሰብአዊ ድጋፍ አቅርቦት በዘለለ በርካታ የአየር በረራዎችም እንዲደረጉና ዓለም አቀፍ ሰብአዊ ድጋፍ አቅራቢ ድርጅቶች በቻሉት መጠን ድጋፉን እንዲያቀርቡ እየፈቀዱ ነው። አሁን ግን ፍቃዱ ከተሰጠ በኋላ ወይም ደግሞ መንግስት ፍቃደኝነቱን ካሳየና ነገሮችን ካመቻቸ በኋላ ግን ከዓለም አቀፍ ለጋስ ድርጅቶች የሚታየው የድጋፍ አቅርቦት ግን የተቀዛቀዘ ነው። በነገራችን ላይ በርካታ ሰዎችም እየተቹት ነው። በሚፈልገው ከዚህ በፊት ሲወተውቱ እንደነበር ሁኔታዎች ይመቻቹ ማቅረብ እንፈልጋለን መንግስትም ማቅረብ አለበት ሲሉ እንደነበሩት በዛ ልክ እየቀረበ አይደለም። አሁንም በርካታ ድጋፍ የሚሹ ዜጎች በትግራይም በሌሎች ክልሎችም አሉ። ከዛ ባለፈ ደግሞ ሌላው አሁን ቀደም የሚዛናዊነት ጉዳይ ሲያነሳ ነበር መስክር በብዛት እነዚህ ዓለም አቀፍ ተቋማት ብዙ ጊዜ የሚያነሱት ችግሩ ይሄ በሰብአዊ ድጋፍ የሚያስፈልጋቸው ሰዎች ትግራይ ክልል ውስጥ ብቻ እንዳሉ ብዙ ጊዜ አግልቶ የማንሳት ነገር አለ። ጦርነቱ ትግራይ ውስጥ ብቻ አይደለም የተካሄደው፣ እንደውም በስፋት በዋና የተጎዱት እና አማራና አፋር ክልሎችም አሉና በተመሳሳይ እነዚህ ክልሎች ላይም ትኩረት ማድረግ ይገባቸዋል የሚለውን ነገር ማንሳት እንፈልጋለን። ከዛ ባለፈ እንግዲህ የሰብአዊ ድጋፍ አቅርቦቱ መንግስትም በቅርቡ እንደገለጸው እነዚህ ለጋስ ተቋማት የዓለም ምግብ ፕሮግራምም በቅርቡ እንዳስታወቀው 47 ተሽከርካሪዎች ምግብና ሌሎች ምግብ ነክ ቁሳቁሶችን ወደ ትግራይ ክልል እያጓጓዙ ነው። ከሰመራ ተነስተዋል ተሽከርካሪዎቹ። ኢቭን ከዛ በኋላ ራሱ አሁን በቅርቡ ትላንትና የሰማሁት መረጃ ሌላኛው ከ47ቱ ተሽከርካሪዎች በተጨማሪ ራሱ ሌሎች 10 ተሽከርካሪዎች የሰብአዊ ድጋፍ የጫኑ 10 ተሽከርካሪዎች ከሰመራ ወደ ትግራይ ጉዞ መጀመራቸውም ጥሩ በጣም የሚበረታታ ነገር እንደሆነ ነው ማንሳት እንፈልገው። አዎ በጣም አሪፍ። ምናልባት እንግዲህ እዚህ ላይ እንቆይና በተለይ በጥቅሉ እንግዲህ 50 መኪኖች እንደሆኑ የመንግስት ኮሙኒኬሽንም ሲገልጽ ነበር። ያው 47ቱ ምግብና ሌሎች የጫኑ ናቸው፣ 3ቱ ደግሞ ነዳጅ የጫኑ ተሽከርካሪዎች ናቸው። ነገር ግን በዋነኛነት እንግዲህ አንተም ቀደም ብለህ እንዳነሳው በተለያዩ ጊዜያት የተለያዩ ድጋፎችን ለማድረግ በመንግስት በኩል መልካም የተመቻቹ ነገሮች እንዳልነበሩ ብዙ ተቋማት ሲጠቅሱ እንሰማ ነበረ። ነገር ግን ደግሞ ከተመቻቸ በኋላ አሁንም ድጋሚ የመንግስት ኮሙኒኬሽን ምንድነው ያለው? እኔ በሙሉ አቅሜ እየሰራሁኝ ነው፣ ድጋፎች ሊደረጉ ይገባሉ፣ ነገር ግን በዛው ልክ ወይም ደግሞ መጀመሪያ ላይ ጉትጎታ በሚቀርብበት ደረጃ እየቀረቡ ያሉ ድጋፎች የሉም ይላል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽንም በተደጋጋሚ ከዚህ በፊት ይገልጽ የነበረው በአግባቡ የሚደርሱ እርዳታዎች በተሳለጠ መንገድ እንዲሄዱ፣ በተለይ ደግሞ የህወሓት የሽብር ቡድን በጉልበት ከያዛቸው ቦታዎች ሊወጣ ይገባል። በአፋር ክልል 5 ወረዳዎች ላይ አሁንም ድረስ በዛው እንዳለ እየተገለጸ ነው የሚገኘው። የዓለም አቀፉ እኮ የሰብአዊ ድጋፍ መርህ አንደኛው መርህ በአንድ በኩል ጦርነት እያካሄዱ በሌላ በኩል ስለ ሰብአዊ ድጋፍ ማውራት አይቻልም የሚል አቋም ያለው ነው። ምክንያቱም ሰብአዊ ድጋፍ የሚያስፈልጋቸው ዜጎች ያለምንም መንገላታት ሰብአዊ ድጋፉን ማግኘት እንዲችሉ በሚደረጉ ማንኛውም ትንኮሳዎችና ጦርነቶች መቆም አለባቸው። ይሄ መሰረታዊ መርህ ነው እና የኢትዮጵያ መንግስት እያደረገ ያለው ስራ በአንድ በኩል በዛ በኩል ትንኮሳ ያለ ቢሆንም በትግራይ ያሉ ዜጎች ግን ይህንን ድጋፍ ማግኘት አለባቸው ነው። ስለዚህ እነዚህ የሰብአዊ ድጋፎች ደግሞ በትክክል ለታለመለት ዓላማ እንዲውል የሚፈለገው ቦታ ላይ እንዲደርስ ደግሞ መንገዶች ክፍት መሆን ነበረባቸው። ያንን ለማረጋገጥ ነበር እስካሁን ድረስ የቆየው። አሁን ግን በቀጥታ እነዚህ 50 ተሽከርካሪዎች ወደ መቀሌ ጉዞ መጀመራቸው ተጠቅሷል። በነገራችን ላይ የዚህ የዓለም ምግብ ፕሮግራም የአስቸኳይ ጊዜ አስተባባሪያ የኢትዮጵያ መንግስትንም አመስግኗል። ይህንን የተለያዩ መገናኛ ብዙሃን ምን አይነት ትኩረት ሰጥተውታል የሚለውን ለመመልከት ሞክሬ ነበር አሸናፊ። የአፍሪካን ኒውስ ይዞት በወጣው ዘገባ ከ15 ቀናት በፊትም 20 ተሽከርካሪዎች ስለመጓዛቸው አንስቷል። እሱ በዚህ ከእሱን ጠቅሰው በተለይ ደግሞ የኢትዮጵያ መንግስት ላደረገው ድጋፍ ምስጋና ይገባዋል የሚል ሀሳባቸውን አንስተዋል። በሌላ በኩል አናዶሉም እንዲሁ ተመሳሳይ ዘገባዎችን ሰርቷል። ነገር ግን ሌሎቹ የመገናኛ ብዙሀን ዓለም አቀፍ ምንላቸው የዚህ ዓለም አቀፍ እያልን የምንጠራቸው የመገናኛ ብዙሀን የሰጡትን ሽፋን ስንመለከት ግን በጣም ዝቅተኛ ሽፋን ነው። እስካሁን ድረስ አሁን ስቱዲዮ እስከገባንበት ሰዓት ድረስ ዋና ዋናዎቹ የሚባሉትን ለመመልከት ሞክሬ ነበር እንደ አልጀዚራ፣ ቢቢሲ፣ ሲኤንኤን፣ ሮይተርስ፣ ኤኤፍፒን እነዚህን እየተመለከትኩ ነበረ። በኢትዮጵያ የሆነ ችግር ሲፈጠር እነዚህ መገናኛ ብዙሀን የሚያስጭሁበት መንገድና እንዲህ አይነት በጎ ጅምሮች ሲኖሩ ደግሞ የሚዘግቡበት መንገድ በጣም የተጣረሰና እንደው ለመቀራረብ እንኳን የማይሞክር አይነት የዘገባ ስልት ነው እየተከተሉ ያሉትና በእርግጥ
መልካም ነገር ራሱ ያው መራሃቸው በራሱ መጥፎ ዜና ጮማ ዜና ነው የሚል ባድ ኒውስ ኢዝ ጉድ ኒውስ ነው እንግዲህ በእነሱ በኩልና ብዙ ጊዜ ቀደም ብለንም እንዳለው የሚጠቀሟቸው ነገሮች እንዳለ በተለይ መልካም ያሉኑ ነገሮችን ሲመለከቱ የሚያደርጓቸው ነገሮች ብዙ ናቸው። በተለይ አሁን የዓለም አቀፍ የመገናኛ ብዙሃን በኢትዮጵያ በተለይ ደግሞ መንግስት ያደረገ ያለውን ነገር ወይም ደግሞ ለሰባዊ እርዳታ ክፍት ማድረጉን ቢዘግቡ በርካታ ዓለም አቀፍ ተቋማት ድጋፍ ለማድረግ ፍላጎት ያሳድሩ ነበር። ነገር ግን ብዙ ጊዜ መጥፎ ነገሮችን ነው የሚዘግቡት። የዓለም አቀፍ ተቋማቱን እንኳን ለጊዜው አቆይተናቸው የአገር ውስጥ ያሉ መገናኛ ብዙሃንስ በምን ያህል ደረጃ ነው ትኩረት የሰጡት የሚለው ነገር እስቲ በጥቂቱ እናንሳ። ምክንያቱም ብዙ ጊዜ እንደዚህ አይነት ጉዳዮች ናቸው እንደ ሀገር ያለህን ፍላጎት ያለህን አቅም የሚያሳዩትና ወይም ደግሞ ለሰላም ምን አይነት ተነሳሽነት እንዳለ ሊያሳዩ የሚችሉት የመገናኛ ብዙሃን እንደዚህ አይነት ውሳኔዎች ሲወሰኑና እንደዚህ አይነት ድርጊቶች ሲደረጉ የሚሰሯቸው ዘገባዎች ነውና እንደው እንዴት አያችሁት እስቲ የመገናኛ ብዙሃን ያው እኛን ጨምሮ ሊሆን ይችላል። እንግዲህ የሀገር ውስጥ መገናኛ ብዙሃን እንዳነሳው ቀደም ብሎ በእርግጥ ምስክር ሲያነሳው እንደነበር የውጭ መገናኛ ብዙሃን ብዙ ጊዜ ኢትዮጵያን መጥፎ ነገር አግልቶ ለማውጣት ጥረት ያደርጋሉ። ዘገባዎቻቸውም በዋናነት ትኩረት የሚያደርጉት እነዚህ ኔጌቲቭ ነገሮች ላይ ትኩረት አድርገው የመስራት ነገር አለ። ከዛ ባለፈ ደግሞ የኢትዮጵያ መንግስት በኩል የሚሰሩ በጎ ነገሮችን ብዙ ወደ ዓለም የሚያወጡት ነገር የለም እና ይሄ ብዙ ጊዜ በምዕራባውያን ወይም ደግሞ እኛ ብዙ ጊዜ የዓለም አቀፍ ሚዲያ ብለን የምንጠቅሳቸው ሚዲያዎች ላይ የሚስተዋል ችግር ነው። ከዛ ባለፈ ግን የሀገር ውስጥ ሚዲያዎች ይህንን ጉዳይ ምን ያህል እየዘገቡት ነው ካል እኔ በእርግጥ ሰሞኑን ቅኝት ባደረግኩት መሰረት በርካታ ሚዲያዎች ዘግበውታል። ግን በተገቢው መልኩ በጣም ጉዳዩን አጉልተው የዓለም ማህበረሰብም እንዲያውቀው ከፍ ያለ ሽፋን ሰጥተውታል ወይ የሚለው የሚያጠያይቅ ነገር ሆኖ ሳለ ማለት ነው። ግን በርካታ ሚዲያዎች ሽፋን ሰጥተውታል። እነዚህ የሰብአዊ ድጋፎች ወደ ትግራይ እየተጓጓዙ እንደሚገኝ እንዲሁም ደግሞ በመንግስት በኩል እየተሰጡ ያሉ መግለጫዎች ከዚህ ጋር ተያይዘው ከዛም ባለፈ ከአደጋ ስራ አመራር ኮሚሽን የሚሰጡ መግለጫዎችንም ከዚህ ጋር የተያዙ ጉዳዮችን ሲዘግቡ እናያለን። ግን በሚገባው መልኩ ግን ትልቅ ትኩረት ሰጥተው ጉዳዩን አጉልተው ለዓለም አሳውቀዋል ወይ? ምክንያቱም በርካታ ጊዜ በሌሎቹ ወይም በዓለም አቀፍ ተቋማት በኩል የሚነሳውን ቅሬታ ይዘግባሉ። ለምሳሌ ኢትዮጵያ መንግስት ሁኔታዎችን አላመቻቸም፣ የሰብአዊ ድጋፍ አቅርቦት እንዳይደርስ እያደረገ ነው መንግስት የሚሉ የውጭ ቅሬታዎች ሲነሱ እነዚህን በጣም አጉልተው ነው የሚዘግቡት። ከዛ ባለፈ ግን የኢትዮጵያን ጉዳይ አይዘግቡም የውጭ ሚዲያዎች ማለት ነው። ስለዚህ የኢትዮጵያ ሚዲያዎች ይህንን አጉልተው መዘገብ ይኖርባቸዋል በቀጣይ። ምክንያቱም ዓለም ማወቅ አለበት የኢትዮጵያ መንግስት ፈቃደኝነትን ምን ያክል ኮሚትድ ሆኖ እየሰራ እንዳለ ይህንን ለዓለም ማሳወቅ በጣም ተገቢ ይመስለኛል። እና በተገቢው መልኩ አልተዘገበም። በእርግጥ ዘገባዎች ሽፋኖች ተሰጥተዋል፣ ግን ጉዳዮቹን አጉልተው የመዘገቡ ነገር ብዙም አይታይም። ምስክር እዚህ ላይ ጨምርና ወደ ሌላኛው ጉዳያችን ያው አንድ እውነት መነጋገር ካለብን የመረጃ ውስንነት ችግር አለ አሁንም ድረስ ማለት ከአንድ ወገን የሚመጣን መረጃ የመጠበቅ ችግር አለ። የእኛን መገናኛ ብዙሀን ጨምረ ሌሎቹም ጋር በሀገር ውስጥ የሚንቀሳቀሱት የመገናኛ ብዙሀን የመረጃን ቶሎ ቶሎ የማግኘት ችግሩ እንደተጠበቀ ነው። አሁንም የተፈታ ችግር አይመስለኝም። ስለዚህ ከዚህ ጉዳይም ጋር አያይዘን ብንመለከተው መረጃዎችን ቶሎ ቶሎ ለመገናኛ ብዙሀን የመስጠቱ ጉዳይ የለም። በየዕለቱ ሊወጣ የሚገባ ጉዳይ ነው። ይሄ የኢትዮጵያ አሁንም ትልቁ ራስ ምታቷ ነው እና ከዚህ ጋር ተያይዞ የሚመለከታቸው አካላት ለምሳሌ የአደጋ ስጋት ስራ አመራር ኮሚሽን ሊሆን ይችላል፣ የውጭ ጉዳይ ሚኒስቴር በውጭ በኩል ያለውን ጉዳይ ሊሆን ይችላል፣ የመንግስት ኮሚኒኬሽን አገልግሎት ሊሆን ይችላል። በእርግጥ የመንግስት ኮሚኒኬሽን አገልግሎት በተወሰነ መልኩ አሁን ቶሎ ቶሎ መረጃዎችን ለማውጣት ጥረት እያደረገ ነው የሚገኘው እና የመገናኛ ብዙሀኑ ብዙ ጊዜ የሚወሰኑትም በሚያገኙት መረጃ ልክ ነው። በእርግጥ ተጨማሪ አናሊሲሶችን መስራት፣ ተጨማሪ ዘገባዎችን ስፍራዎቹ ድረስ በመሄድ መስራት ከሁሉም የመገናኛ ብዙሀን የሚጠበቅ ነው። ከመገናኛ ብዙሀን ብቻ ሳይሆን ከባለሙያውም ጭምር የሚጠበቅ ይመስለኛል እና እዚህ ላይ ተጨማሪ ስራዎችን መስራት ያለብን ይመስለኛል። ይህን ስንሰራ ግን አሁንም ቅድም ስናነሳ እንደነበረው ሚዛናዊነትን በጠበቀ መልኩ መሆን መቻል አለበት። ሚዛናዊነት ስንል አሁንም በአፋርና አማራ ክልል የተለያዩ የመጠለያ ጣቢያዎች ውስጥ ተጠልለው የሚገኙ ድጋፍ የሚሹ ዜጎች ቁጥር በርካታ ነው። በሺዎች የሚቆጠሩ ሰዎች ዛሬም የዕለት ደራሽ ያስፈልጋቸዋል። እነዚህን ዜጎች ደግሞ በዓለም አቀፍ ድጋፍ ብቻ መድረስ አይቻልም። መንግስት በሚያደርገው ጥረት ብቻ መድረስ አይቻልም። ስለዚህ የሁሉም ሰው እጅ መኖር አለበት እዚህ ጉዳይ ውስጥ። በኢትዮጵያ ውስጥ የሚገኙ ተቋማት አሉ፣ ትልልቅ ተቋማት ከዚህ በፊት ድጋፍ ሲያደርጉ የምናውቃቸው ተቋማት አሉ፣ ታዋቂ ግለሰቦች አሉ፣ መንግስት አለ፣ የግብረሰናይ ድርጅቶች አሉ። ከዓለም አቀፉ ማህበረሰብ ጋር ተደምሮ በዋናው የእነዚህን ዜጎች መልሶ በማቋቋሙ ሂደት ውስጥና የዕለት ደራሽ በማድረሱ ሂደት ውስጥ መሳተፍ ያለበት ይመስለኛል። አሁ እንግዲህ እንዳልከው ሁሉም በተለይ የጋራ ርብርብ የሚያስፈልገው ጉዳይ ነው። ምክንያቱም ደግሞ
እንግዲህ እንደ ሀገር ኢትዮጵያውያን ናቸው በተለያዩ አካባቢዎች ላይ ይሄ ችግር የደረሰባቸው የሰብአዊ ዳታ የሚያስፈልጋቸው ሁሉም ኢትዮጵያውያን ናቸው። ስለዚህ ሁሉም ኢትዮጵያዊ በሚችለው መልኩ ድጋፍ ሊያደርግ ይገባል። ምናልባት ግን አጽንኦት መስጠት ካለብንኛ በተለይ ቀደም ብለ ያነሳው መረጃ በመስጠት ደረጃ መገናኛ ብዙሃን በአቅማቸው ያላቸውን አቅም ተጠቅመው እንዲሰሩ የተለያዩ የመንግስት ተቋማት መረጃ በማድረስ በኩል በጣም ፈጣን የሆነ ግንኙነት ከመገናኛ ብዙሃን ባለሙያዎች ጋር ሊኖራቸው ይገባል። በተለይ መንግስት ኮሙኒኬሽን ከተፈጠረ በኋላ መረጃዎች በቀላሉ ለመገናኛ ብዙሃን ባለሙያዎች እንዲደርሱ ጥረት እየተደረገ ነው። ነገር ግን በተለይ እንደዚህ አይነት ጉዳዮች ላይ ያን ያህል ፈጠን ብሎ መረጃዎችን የመስጠት ነገር የለምና መገናኛ ብዙሃን በጣም ዘርፈ ብዙ የሆኑ ስራዎችን እንዲሰሩ መንግስታዊ ተቋማትም የግላቸውን ሊወጡ ይገባል የሚል መልእክት አለን። ወደ ሌላኛው ጉዳያችን እንለፍ። ክቡራን ተመልካቾቻችን፣ በዚህ ሳምንት ከተከናወኑ ሌሎች ወሳኝ አጀንዳዎች ውስጥ በተለይ ደግሞ አሁንም ከዚሁ በኢትዮጵያውያን የተለያዩ ድጋፍ ከሚያስፈልጋቸው ኢትዮጵያውያን ጋር በተያዘ የእስራኤል የፓርላማ አባላትና የሕክምና ቡድን አባላት ቆይታ አድርገው ነበረ። በተለያዩ መገናኛ ብዙሃንም ይህንን ስንመለከት ነበረ። እስራኤል እንግዲህ ከኢትዮጵያ ጋር ያላትን ግንኙነት እናውቃለን፣ በጣም ብዙ ዓመታትን ያስቆጠረ ነው። ይህ እነዚህ አባላት እንዲመጡ በዋነኛነት ትልቁን አስተዋጽኦ እንግዲህ የተጫወተው የቀድሞ የደህንነት ኃላፊ የነበረውና ደስታ ጋዲ ይባርከን ነው። እንግዲህ ይባርከን ይሉታል በእኛ ሀገር ማለት ነው። እሱ እንግዲህ ከዚህ ቀደም በተለይ ለአሜሪካ በጻፈው ጽሁፍ የምናስታውሰው ነው። አሜሪካ በተለይ ከኢትዮጵያ መንግስት ጎን ልትቆም እንደሚገባና የኢትዮጵያ መንግስት ልታገዝ እንደሚገባ ከዚህ በፊት የጻፈውን ጽሁፍ እናስታውሳለን። እዚህ ከመጡ በኋላም የተለያዩ ቦታዎችን ጎብኝተዋል። እርዳታ በሚደረግባቸው መንገዶች ላይም መክረዋል። እንዴት አገኛችኋቸው የሚለውን እስቲ እንመልከት። እሱን ምስክር ካንተን ጀምር። የዚህ ልዑክ ጉብኝት እንግዲህ ትልቅ አንድምታ ያለው ነው። በተለይም ደግሞ የኢትዮጵያና የእስራኤል ግንኙነትን ስናነ ካለው የዲፕሎማሲ ግንኙነት፣ ፖለቲካዊ ግንኙነት፣ ኢኮኖሚያዊ ግንኙነት ባለፈ የህዝብ ለህዝብ ግንኙነቱ በጣም ከፍተኛ ደረጃ ላይ ደረሰና በቤተ እስራኤላውያን በኩል ትልቅ ቁርኝት ያለው እንደሆነ እናውቃለን። በተለይ የቤተ እስራኤላውያን በእስራኤል ፖለቲካ ውስጥ አሁን ለአሁን ወደፊት እየመጡ መምጣታቸው በሁለቱ ሀገራት መካከል ያለውን ግንኙነት ለማጎልበት ትልቅ አስተዋጽኦ አለው። የዚህ ልዑክ ዋነኛ የጉዞ መነሻና አላማው ደግሞ በተለይ በጦርነቱ ምክንያት የተለያዩ ጉዳት የደረሰባቸውን የጤና ተቋማትን መልሶ ለመገንባት ድጋፍ ለማድረግ አላማ ያደረገ ነውና ከእሱ ጋር ተያይዞ የዚህ ልዑክ ወደዚህ መምጣት በተለይም የእስራኤል ያው እንደምናውቀው በቆዳ ስፋቷ በጣም ትንሽ የምትባል ሀገር ብትሆንም ባላት የቴክኖሎጂ ባላት እድገት ባላት ዓለም አቀፍ ፖለቲካው ላይ በምታሳድረው ተጽዕኖ በጣም ከፍተኝነት ሁሉም ሀገራት አብሯት ሊሰሩ የሚፈልገው ሀገር ናት እስራኤል። እና ከዚህ ጋር ተያይዞ የዚህ ልዑክ ወደዚህ መምጣት እንግዲህ በጣም ትልቅ አንድምታ ያለው ነው ብዬ አስባለሁ። በተለይ በአንድ በኩል ለዓለም አቀፉ ማህበረሰብ በኢትዮጵያ ውስጥ ያለው ሀቅ ምንድን ነው፣ መሬት ላይ ያለው ሀቅ ምንድን ነው፣ ጉዳት የደረሰባቸው በአንድ ወገን ብቻ ያሉ አካላት ናቸው ወይ የሚለውን በደንብ ለማስረዳት ያግዛል ብዬ አስባለሁ። በተለይ የጤና ተቋማት በዓለም አቀፍ የጦር ወንጀልም ላይ ስናነሳ እኮ የምንመለከተው የጤና ተቋማት ትምህርት ቤቶችን የመሳሰሉ የማህበራዊ አገልግሎት የሚሰጥባቸው ስፍራዎች ምንም አይነት ጉዳት እንዳይደርስባቸው የሚያዛለ። በአሁን በኢትዮጵያ ውስጥ በነበረው ችግር ግን የጤና ተቋማት በጣም ከፍተኛ ጉዳት ከደረሰባቸው ዝርፊያ ከደረሰባቸው ተቋማት መካከል ይገኛሉ። እና እነዚህን ተቋማት መልሶ ለመገንባት በሚደረገው ጥረት ውስጥ እስራኤል ባላት ቴክኖሎጂ ባላት የፋይናንስ አቅም ማለት ነው ትልቅ ድጋፍ እንድታደርግ በዓለም አቀፉ ማህበረሰብ የዲፕሎማሲው መስክም ያለውን የገጽታ ግንባታ ለማሳየት የዚህ ልዑክ ወደዚህ መምጣት በጣም ትልቅ ሚና አለው ብዬ አስባለሁ። ብሩኬ፣ መልካም። እንግዲህ ቀደም ብሎ እሱም እንዳነሳው የኢትዮጵያና የእስራኤል ግንኙነት በጣም ረዥም ዓመታት ነው። እንደው ብዙ ሺህ ዓመታትን እንደውም ወደኋላ ይሄዳል። በርካታ ጊዜ በታሪክ እንደምንሰማውም ንግስት ሳባ ወደ እስራኤል ባደረገችው ጉብኝት ከዛም በኋላ ቀዳማዊ ምኒልክ እንደተወለደ እንደውም እነዚህ ብዙ ታሪኮች አሉ ከዚህ ጋር የተያያዙ እና የሁለቱ ሀገራት ግንኙነት በነገራችን ላይ የቅርብ ጊዜ ታሪክ አለን። ብዙ ሺህ ዓመታትን የዘለቀ ግንኙነት ነው። በዘመናዊነት መልኩ ግን ሞደርን ዲፕሎማሲ የጀመሩት ዘመናዊ ዲፕሎማሲ ወይም የዲፕሎማሲ ግንኙነት የጀመሩት ግን ከ1992 ጀምሮ ነው። ጠንካራ የዲፕሎማሲ ግንኙነት የጀመሩት ሁለቱ ሀገራት። ከዛ ባለፈ እንግዲህ በእነዚህ ከ1992 የፈረንጆቹ ዘመን አቆጣጠር ጀምሮ ባሉት ዓመታት ሁለቱ ሀገራት በበርካታ ጉዳዮች በጋራ ይሰራሉ። በተለይም ቀደም ብሎ ሲያነሳው እንደነበረው እስራኤል በነገራችን ላይ በእድሜዋ ብናይ አሁን በነገራችን ላይ ዘመናዊቷ እስራኤል የተመሰረተችው 1948 ነው በፈረንጆቹ። ከዛ በኋላ ብንቆጥር ወደ 74 ዓመታት ማለት ነው። በእነዚህ 74 ዓመታት ለምሳሌ ከሁለተኛው ዓለም ጦርነት ጊዜ በኋላ ጀምሮ በርካታ አይሁዳውያን ተገደሉ። የተሰባሰቡ በዓለም ላይ የተበታተኑ አይሁዳውያን ናቸው እስራኤልን የፈጠሩ። ከዛ ተነስተው ግን እስራኤሎች የት ናቸው ያሉት አሁን የሚለውን ስንመለከት በጣም ከፍተኛ ደረጃ ላይ የደረሱ ህዝቦች ናቸው፣ እንደ ሀገርም ማለት ነው። በተለያዩ ዘርፎች በጣም ብዙ ልምዶች አላት እስራኤል፣ በትምህርት፣ በቴክኖሎጂ፣ በጤናው ዘርፍ እንዲሁም በግብርናውም ራሱ ብናነሳ በነገራችን ላይ ይሄ ድሪፕ ኢሪጌሽን የሚባለውን ቴክኖሎጂ በመጠቀም በጣም ለዓለም ገበያ ሁሉ
በርካታ የፍራፍሬ ምርት የምታቀርብ ሀገር ነችና እነዚህ ሁለቱ ሀገራት በጋራ መስራታቸው በብዙ መንገድ ኢትዮጵያ ተጠቃሚ ያረጋታል። በእርግጥ ሁለቱ ሀገራት ዲፕሎማሲ ሲባል የሁለቱም ሀገራት ተጠቃሚነት መሰረት ያደረገ ቢሆንም ግን ኢትዮጵያ በበርካታ ጉዳይ ተጠቃሚ እንደምትሆን ተበቃል። በዚህኛው ጉብኝትም በነገራችን ላይ በዋናነት እንግዲህ ለሉካም ቡድኑ ድጋፍ የሚያደርጉት በጦርነቱ ውድመት ለደረሰባቸው የተለያዩ የጤና ተቋማትና ለመሳሰሉት ድጋፍ ይዘው መጥተዋል። በቀጣይ በነገራችን ላይ ከዛ ባለፈ ይሄ ግንኙነት ጥሩ የሚያደርገው ወይም ደግሞ በጣም እንድናደንቀው የሚያደርገው ሁለቱ ሀገራት ግንኙነት ለምሳሌ አሁን በጤናው ዘርፍ ላይ የሚያደርጉት እስራኤሎች ለኢትዮጵያ የሚያደርጉት ድጋፍ ያንድ ጊዜ ብቻ ድጋፍ አይደለም። ዘላቂነት ያለው ለምሳሌ በሁለቱ ሀገራት መካከል አንድ የኢትዮጵያ ሆስፒታል ከአንድ የእስራኤል ሆስፒታል ጋር ግንኙነት ይኖራል። ስለዚህ ሁለቱ ሆስፒታሎች መካከል የሚኖረው ግንኙነት ዘላቂ ነው የሚሆነው። የእስራኤል ጤና ባለሙያዎች እየመጡ ነፃ የሕክምና አገልግሎቶችን ይሰጣሉ በተለያዩ አጋጣሚዎች እንደምናስተውለው እና በበርካታ ጉዳዮች ሁለቱ ሀገራት ያላቸው ግንኙነት በጣም ሁለቱንም ሀገራት የሚፈይድ ይበልጥ ግን ኢትዮጵያም ተጠቃሚ የምትሆንበት ነው። ከዛም ባለፈ ለምሳሌ ኢትዮጵያ እስራኤል ያለችበትን ቀጠና ብናይ መካከለኛው ምስራቅ በጣም ጦርነት የበዛበት በርካታ ሀገራት በጦርነት የሚታመሱበት ከዛም ባለፈ አሸባሪ ቡድኖች የሚርመሰመሱበት ቀጠና እንደሆነ ይታወቃል። እዛ ቀጠና ውስጥ ግን እስራኤል በጣም ጠንካራ የሆነ የደህንነት ስትራክቸር ያላት ሀገር ነች። በዛ ውስጥ ምናልባት በመካከለኛው ምስራቅ በጣም ሰላማዊ ከሚባሉ ሀገራት ውስጥ እስራኤል ነች። ስለዚህ በቀጣይ ምናልባት በሰላምና ጸጥታ እንዲሁም በደህንነት ጉዳዮች ላይ ቢሰሩ በጣም ሁለቱን ሀገራት በጋራ ለማሰረት አጋጣሚ ይፈጥራል። አዎ እንግዲህ እስራኤልና ኢትዮጵያ ያላቸው በተለይ ዘላቂ የሆነውና ከዚህ ቀደምም የነበረው ግንኙነታቸው እንደተጠናከረ ሆኖ ይሄኛው በተለይ በአስቸኳይ ጊዜ እርዳታ በሚያደርጉበት ሁኔታ ላይ የመከሯቸው ነገሮች ጥሩ ተስፋም አላቸው። በተለይ ደግሞ በመጨረሻው ሰዓት ላይ የተናገሯቸው ንግግሮች እዛ ከሄደን በኋላ በአስቸኳይ እርዳታ በሚደረግባቸው መንገዶች ላይ እንመክራለን የሚል ሀሳብ ነው አቅርበዋል። ቀደም ብለህ ብሩክ አንተም እንዳልከው በተለይ ደግሞ በዋነኛነት አሁን ላይ በትግራይ በኩል ምናልባት ችግሮች እንዳሉ ሲገልጹ ነበረ። በትግራይ በአፋርና በአማራ ክልል እርዳታ የማድረግ ፍላጎት እንዳላቸው ገልጸዋል። ነገር ግን ድጋፉ ደግሞ በጣም የሚያስደስተውና ምናልባት በሌሎች አካባቢዎች ላይም ችግር በሌለባቸው አካባቢዎች ላይም ቢፈጠር ብለህ የምትመኘው አይነት ድጋፍ ነው የሚያደርጉት ድጋፍ። ምክንያቱም ብዙ ጊዜዎች ላይ እንደምናውቀው ሆስፒታሎች ሲፈርሱ ሆስፒታሎችን መገንባት ላይ ብቻ ሊሆን ይችላል ወይም እቃዎችን ማሟላት ላይ ብቻ ሊሆን ይችላል ድጋፉ። የእስራኤል ግን ከዚህ በኋላ የሚኖረው ድጋፍ እንደዛ አይደለም። እንደተባለው አንድን ሆስፒታል ከአንድ ሆስፒታል ጋር በማገናኘት ዘለቄታዊ የሆነ ትስስር እንዲኖራቸው ማድረግ ነውና እሱኛው ምናልባት የሚተገበር ከሆነ እነዚህ በቃል የተገቡ ነገሮች ናቸው የሚተገበሩ ከሆነ ምናልባት ይዞት የሚመጣው እድል ሰፊ ይመስለኛል። በትክክል እንደ ማሳያ ልንወስደው እንችላለን የዚህን አሁን የእስራኤል ልዑክ ጉብኝትን። በተለይም በተለያዩ ሀገራት የሚገኙ አምባሳደሮችና ዲፕሎማቶቻችን አሁን ይሄ በእስራኤል ልዑክ የተደረገውን በተለይ ኢትዮጵያ አሁን ባለችበት አስቸጋሪ ሁኔታ መነሻ ማለት ነው ይህንን መሰረት በማድረግ ኢትዮጵያ ካለችበት ሁኔታ አንጻር እንዲህ አይነት ጉብኝቶች እንዲለመዱ ወይ ደግሞ እንዲህ አይነት ጉብኝቶች መኖራቸው ቀደም ሲል እንዳነሳሁት በመሬት ላይ ያለው ሀቅ ምንድን ነው? የተቋማት ላይ የደረሰው ጉዳት ምንድን ነው? በመጠለያ ጣቢያ ውስጥ የሚገኙ ዜጎች የሚፈልጉት ምንድን ነው የሚለው ለማስረዳትና በዲፕሎማሲው መስክ የተሻለ ስራ ለመስራት እንዲቻል በተለያዩ ሀገራት የሚገኙ አምባሳደሮቻችንና የዲፕሎማቲክ ማህበረሰብ አባላት ይህንን ስራ እንደ ልምድ መውሰድ አለባቸው ብዬ አስባለሁ። በቀጣይም እናስታውስ እንደሆነ 2019 ላይ እኮ ጠቅላይ ሚኒስትር አብይ አህመድ ወደ እስራኤል ባቀኑበት ጊዜ ስምምነት ከተፈጸመባቸው ጉዳዮች መካከል የቴክኖሎጂና የግብርናው ጉዳይ አንዱ ይጠቀሳል። ቅድም ስታነሳው የነበረው በግብርናው ዘርፍ እስራኤል በጣም የተሳካለት በተለይም በፍራፍሬ ምርት ላይ በጣም የተሳካለት ስራ ትሰራለች እና አሁን ኢትዮጵያ የያዘችው አንድ እቅድ በተለይ በበጋ መስኖን ጨምሮ የተለያዩ የአትክልትና ፍራፍሬ ምርቶችን ለሀገር ውስጥ ገበያም ለዓለም አቀፍ ገበያም ለማቅረብ ጥረት እየተደረገ ነው ያለውና እንደ እስራኤል ካሉ ሀገራት ጋር መወዳጀት ወይም ደግሞ በዚህ ሰዓት ዲፕሎማሲያዊ ግንኙነቱ ማጠናከር አንዱ ፋይዳው ይሄንን ልምድ በቀላሉ ማግኘት ያስችላል እና እዚህ ላይ ሌሎችም ሀገራት ላይ እንደዚህ አይነት ስራዎች እንዲሰሩ አንድ ፍንጭ የሰጠ ይመስለኛል። ምናልባት ከእስራኤል በተጨማሪ እንግዲህ እንደዚህ አይነት የድጋፍ ፍላጎቶች ሲኖሩ ሌሎችም ሀገራት እንግዲህ ተሞክሮ ይወስዱበታል ብለን እናምናለን እና ምናልባት ለሌሎች ሀገራት ምን አይነት እድል የፈጠረ ነው ብለህ ታስባለህ ብሩክ? እዚህ ላይ እንቋጭስ ይሄንን ጉዳይ። እንግዲህ ምክንያቱም አሁን ቀደም ብሎ ምስክርም ሲያነሳው እንደነበረው አሁን ከእስራኤል ጋር መወዳጀት ምክንያቱም ይሄ የዓለም አቀፍ ዜና ነው የሚሆነው፣ በርካታ የዓለም አቀፍ ሚዲያዎች ዘግቡታል፣ የእስራኤል ሚዲያዎች። ስለዚህ ኢትዮጵያ ውስጥ ያለውን ችግር አንደኛ ለማስረዳት በጣም ተገቢ ወይም ደግሞ ጥሩ አጋጣሚን ይፈጥራል። ለምሳሌ እነዚህ ሰዎች የፓርላማ ልዑክ አባላት በተለያዩ አካባቢ በተለይ ወደ ጎንደር አካባቢ አቅንተው ጉብኝት አድርገዋል እና ከዛ ባለፈ ደግሞ በኢትዮጵያ ውስጥ አሁን ያለውን እውነታ ለምሳሌ በተደጋጋሚ የኢትዮጵያ መንግስት የሚያነሳቸው ችግሮች አሉ፣ እንደዚያ ችግሮች አሉብኝ፣ የዓለም አቀፍ ተቋማት ድጋፍ ማድረግ አለባቸው ብለው የሚያነሳቸው ጥያቄዎች አሉ። ስለዚህ እነዚህ የእስራኤል ፓርላማ አባላት መምጣታቸው አንደኛ ያንን እውነታ ለዓለም ለማሳየት በጣም ከፍተኛ ጥቅም ያለው ይመስለኛል።
በጣም አሪፍ። እንግዲህ ወደ ሌላኛው ጉዳያችን ለፍ ካለን ሰዓት አንጻር የውጪ ጉዳይን መልከተና ንሰነባበታለን። ምናልባት እንግዲህ በአለም ላይ በጣም እንደምናቀው በዋንኛነት የዩክሬንና ሩሲያ ጦርነት በጣም ከፍተኛ የሆነ መነጋገሪያ ነው። የሁሉም የመገናኛ ብዙሃን የፊት ገጽ ማለት እንችላለን መነጋገሪያ ጉዳይ የሆነው የነሱ ነው። በተለይ ደግሞ ከሰሞኑ አዳዲስ ነገሮች ወጥተዋል። ምናልባት እኛ ትኩረታችንን የምናደርገው ፈረንሳይ ላይ ቢሆንም እንደበርደዳሱን እናድርግ ብዬ ነው። በተለይ ሩሲያ፣ ስዊድንና ፊንላንድ ኔቶን ከተቀላቀሉ በዋንኛነት የዩክሌር ጦሬን ለማንቀሳቀስ እገደዳለሁ በሚል ዛቻዋን እየገለጸች ነው። ሩሲያን እንግዲህ በጣም በርካታ ሀገራት ለማስፈራራት ጥረት ያደርጋሉ። ዋነኛው አሜሪካኖች በጣም ብዙ ጥረቶች ቢደረጉም ነገር ግን ይህ ነገር ሊሰምር አልቻለም እና አሁን ወደ ፈረንሳይ ጉዳያችን ስንመጣ ደግሞ ፈረንሳይ በዋነኛነት የዚህ የሩሲያና የዩክሬን ጦርነት እንደ አንድ ለምርጫ ፕሬዚዳንታዊ ምርጫ መወዳደሪያነት እየቀረበ ነው። በተለይ ደግሞ በዋነኛነት የቀረቡት ኢማኑኤል ማክሮን እና ማሪን ለፔን ባላቸው አቋም በሩሲያና በዩክሬን ጉዳይ ላይ ባላቸው አቋም ነው ጽንፍ ይዘዋል። ማሪን ለፔን እንግዲህ የሩሲያ ደጋፊ ነች። ማክሮን ደግሞ በዋነኛነት ድጋፉን ለዩክሬን እየገለጸ ነው የሚገኘውና ምንም እንኳን በመጀመሪያው ዙር ማክሮን ቢያሸንፍም ነገር ግን በቀጣይ በሚያዝያ 24 በሚደረገው በሚከናወነው ሁለተኛ ዙር ምርጫ ላይ ደግሞ ተስፋ አላቸው እየተባለ ነውና እንዴት አያችሁት እስቲ ይሄንን የምርጫ ሂደት? ፈረንሳይ ምርጫ በዋናነት የአውሮፓ መግቢያ በር ናት። አሁን ፈረንሳይ በተለይ ብሪታንያ ከአውሮፓ ህብረት ለቃ ከወጣች በኋላ የአውሮፓ ህብረትን በዋናነት ከሚመሩት ሀገራት መካከል ፈረንሳይና ጀርመን ይገኙበታል። ጀርመን የመራሒተ መንግስት አንጌላ ሜርክልን ከቀየረና ኦላፍ ሹልስ ከመጡ በኋላ ገና አሁን የአውሮፓን ሁኔታ እያጠኑት ያሉበት ሁኔታ፣ ወዳጅ ሀገራት እነማን ናቸው የሚለውን ሁኔታ ለማየት ጥረት እያደረጉበት ያለ ሆነ በመሆኑ የአውሮፓ መግቢያ በር አሁን ፈረንሳይ ናት። በፈረንሳይ የሚደረግ እያንዳንዱ እንቅስቃሴ የአውሮፓን ሁኔታ ይወስናል ማለት ይቻላል። በተለይ በምስራቅ አውሮፓ ያሉ ሀገራት አሁን በዩክሬንና ሩሲያ ጉዳይ ፍጥጫው ወደ ምዕራቡም የአውሮፓ ክፍል እየተሻገረ ስለመሆኑ ማሳያ ነው። የሁለቱ ሰዎች ፉክክር እንግዲህ በመጀመሪያው ዙር እንደምናስታውሰው 12 እጩዎች ነበሩ። ከነዚህ 12 እጩዎች ውስጥ ነው ሁለቱ ለመጨረሻው ዙር ወይ ለሁለተኛው ዙር ምርጫ ያለፉትና ሁለቱ የሄዱበትን መንገድ ስንመለከተው አንዳቸው ወደ ሩሲያ፣ አንዳቸው ወደ ዩክሬን መሄዳቸው በእርግጥ በግልጽ የደጋፊዎቻቸው አቋማቸውን እንዲያውቁት አስችሏቸዋል። በየትኛው ሀገር ላይ የትኛውን አይነት ፖሊሲ ይከተላሉ የሚለውን ማለት ነው። ማሪን ለፔን በ2017 ምርጫ እኮ በጣም ብርቱ ፉክክር አድርገው ነበረ ከማክሮን ጋር። ከዛ ነው ሳይሳካላቸው ቆርቶ በተለይ በመጨረሻው የምርጫ ቅስቀሳቸው ሊያደረጉት ንግግር እንደጣላቸው ነው የሚነሳው። እና አሁን ግን ሁለቱ አካላት የያዙት አቋም ምናልባትም በሁለተኛው ዙር የበለጠ ፉክክር እንዲጠበቅ ያደርገዋል ተብሎ የሚነሳ ነው። የሁለተኛው ዙር ሲያልፉ ያለፉበት የነጥብ ልዩነት ምናልባት 4 ነጥብ ነው። ሰፋ ያለ ልዩነት ይመስላል በምርጫ ፉክክር ውስጥ። ነገር ግን ሁለቱም አካላት ይዟቸው የሚመጡት በቀጣይ የምርጫ ቅስቀሳዎቻቸው ላይና በሚያደርጉት እንቅስቃሴ ውስጥ ይዟቸው የሚመጡት ነጥብ ለመመረጥና ላለመመረጣቸው ወሳኝ ይሆናል ተብሎ ይታሰባል። እንደምናውቀው የፈረንሳይ የፖለቲካ ስርዓት ደግሞ ከቅርብ ጊዜያት ወዲህ መልኩ እየተረወጠ መጥቷል። የግራ ዘመም ወይም ደግሞ ቀኝ ዘመም የሚባል ፖለቲከኞች ሀሳብ እየከሰመ የመጣ መሀል ሰፋሪዎቹ ወደፊት እየመጡበት ያለውን ሁኔታ በዚህ ምርጫ ሂደት ተመልክተናል ማለት ይቻላል። ና ምናልባትም በተለይ ማሪን ለፔንም የቀኝ አክራሪ ፓርቲ መሪ ናቸው በዋነኛነት። ግን እንደው ቀደም ከ2017 በፊት እኮ ማሪን ለፔን በኒኮላስ ሳርኮዚም ተሸንፈዋል። ከዛ በፊትም እንግዲህ ለሶስተኛ ጊዜ ነው ላይ የተወዳደሩ የሚገኙት ና ምናልባት እንግዲህ የዚህ የሩሲያና የዩክሬን ብቻ ሳይሆን በዋነኛነት በተለይ ፈረንሳይ ከአውሮፓ ህብረት እንድትነጠልም ጭምር ይፈልጋሉ። በተለይ ደግሞ ሌሎችም ምናልባት አንዳንድ ሀሳባቸው ዶናልድ ትራምፕ ወደ ምርጫ ከመምጣታቸው በፊት ያደርጓቸው የነበሩ እንቅስቃሴዎችን ይመስላል። በተለይ ሙስሊሞች ላይ ያላቸው አክራሪነትም በራሱ የራሱ የሆነ ነገር አለው። ስደተኞች ላይ የሚያራምዱት ነገር የራሱ የሆነ ሌላ መነጋገሪያ ጉዳይ ሆኗል እና ነገር ግን በዚህ እንትን ላይ አይታወቅም። ማክሮንም እንደተናገረው በተለይ ደጋፊዎቹ ደስታቸውን ሲገልጹ ተረጋጉ፣ ገና የምናሸንፍበት ጊዜ አሁን አይደለም፣ የሚጠብቁን ነገሮች አሉ እያለ ነበር ነበርና ምናልባት ውጤቱ አይታወቅም ገና ለገና። ነገር ግን ብዙ ጊዜ እንደዚህ አይነት አነጋጋሪ የሆኑ ጉዳዮችን ይዘው የሚመጡ ፖለቲከኞች የማሸነፍ እድላቸው በተለይ በተለያዩ ሀገራት ላይ የምንመለከተው ነገር ነው። ብዙ ጊዜ ተስፋ ይኖራቸዋል እና እንዴት አየኸው? ሁለቱን ሰዎች እና እንግዲህ ቀደም ብላችሁ ስታነሱ እንደነበረው እነዚህ ሰዎች በ2017 የፈረንሳይ ምርጫን በጣም ብርቱ ፉክክር ሲያደርጉ የነበሩ እጩዎች ናቸው። በዛን ጊዜ በእርግጥ በሰፊ ልዩነት ነበር ማክሮን ያሸነፉት። በ67% ከመራጮችን ድምጽ አግኝተው ነበር ያሸነፉት። በዛ ጊዜ እንግዲህ የነበረውን ፉክክር ስንመለከት የሁለቱ ሰዎች መካከል ያለውን ሴትዮዋ ትንሽ ሴቷ ትራምፕ ትባል ነበር፣ እንደውም ሴቷ ትራምፕም ይሏታል። ከዛም ባለፈ ሴትዮዋ በጣም ትንሽ ወጣ ያለ አይነት ባህሪ ያላት ሴትዮ ነች፣ ወይ ማሪን ለፔን ማለት ነው። በተለይም ስደተኞች ላይ ስደተኛ ጠል አቋም ነው ያላቸው።
በርካታ ስደተኞችን ከፈረንሳይ የማባረርና ወደ ሀገርቱ የሚመጡ ስደተኞችን ቁጥርም ለመቀነስ የሚያስቡ ነው። ከዛም ባለፈ በሃይማኖት ላይ ራሱ ያላቸው አቋም ጥሩ አይደለም። ኢቭን የሙስሊም ሴቶች ሂጃብ እንዳይለብሱ ሁሉ ከለክላለው እስከመድረስ ሁሉ እስከማለት በአደባባይ ይሄን ሁሉ ያሉ ናቸው። የአውሮፓ ህብረትንም የሚደግፉ ሰው አይደሉም። በነገራችን ላይ የአውሮፓ ህብረት ቢፈርስ ራሱ ብዙ ግድም አይሰጣቸው አይነት ሴት ናቸው። እንደውም ልክ እንግሊዝ በብሬግዚት ከአውሮፓ ህብረት እንደወጣችሁ ሁላ ፈረንሳይንም ከአውሮፓ ህብረት የማስወጣት እቅድ ሁሉ ያላቸው ሰው ናቸው። ማክሮንም በሌላኛው ተቃራኒ ካየን እሳቸው ደግሞ የአውሮፓ ህብረትን በብርቱ የህብረትን በጣም የሚደግፉ ሰው ናቸው። እንደውም ፈረንሳይ በህብረቱ ያላትን ተሰሚነት በጣም አጉልተው ትልቅ ሚና በተለይ እንግሊዝ ከወጣች በኋላ ጠንካራ ሚና እንዲኖራት በህብረት ውስጥ የሚፈልጉ አይነት ሰው ናቸው። እና በሁለቱ ሰዎች መካከል ያለው ለምሳሌ አሁን በቅርቡ በመጀመሪያው ዙር በተካሄደው ምርጫ ከ35 ሚሊዮን አካባቢ ሰዎች ናቸው ምርጫ ላይ የተሳተፉት እና ከዚህ ውስጥ ወደ 28 በመቶ ነው ያገኙት ኢማኑኤል ማክሮን። ማሪን ሌፔን ወደ 23 በመቶ አካባቢ አግኝተዋል። በአብዛኛው አሁን ያለውን ቴንደንሲ ስንመለከት ማክሮን በአብዛኛው በእድሜ የገፉ ሰዎች ናቸው። ሰውየው በጣም በነገራችን ላይ ወደ ፖለቲካ ሲመጡ የመጀመሪያ ናቸው። በ2017 ለመጀመሪያ ጊዜ ነው። በእድሜም በፈረንሳይ ታሪክ በጣም ወጣቱ ፕሬዚደንት ነው የሚባሉት እና እንደ ወጣትነታቸው ግን አይደሉም። ኢቨን የፖለቲካ ልምድም ብዙ የላቸውም፣ ግን እንደ ወጣትነታቸው አይደሉም። ሰውየው በጣም የተረጋጉ ናቸው። ዲፕሎማሲን በጣም ያስቀድማሉ። በበርካታ ጉዳዮች የሚደነቁ አይነት ሰው ናቸው እና እንደዚህ አይነት ሀሳብ ላላቸው ሰዎች በጣም ተመራጭ ሰው ናቸው። በተለይ በእድሜ የገፉ 60ና ከዛ በላይ አሁን በቅርቡ በተደረጉ ፖሎች 60ና ከ60 በላይ የሆነ እድሜ ያላቸው ሰዎች ናቸው ማክሮንን በአብዛኛው ድምጽ የሰጡት እና ማሪን ሌፔን ደግሞ ወጣቶቹ ላይ በተለይም ደግሞ የፈረንሳይ ብሔርተኝነት አክራሪ አቀንቃኞች ለማሪን ሌፔን በብዛት ድምጽ እንደሰጡ ነው የሚጠበቀው እና አሁን ባለው ሂደት ሁለቱ በጣም ብርቱ ፉክክር እንደሚያደርጉ ይጠበቃል። ግን አሁንም ለማክሮን ያደላ እድል እንዳለ ነው ብዙ ሪፖርቶች የሚያሳዩት። ምናልባት እዚህ ጋር የዚህ የፈረንሳይ ምርጫ ላይ እንደሚታወቀው ኢማኑኤል ማክሮን አንድ እኮ የሚተቹበት ጉዳይ የአውሮፓ ህብረትን ጉዳይ በስፋት ያነሱትና የሀገር ውስጥ ጉዳያቸውን ዘግንግተዋል። በተለያዩ ከስራ አጥነት ጋር ተያይዞ ከሰዎች የመናገር ነጻነት ጋር ተያይዞ የሚነሱባቸው ጥያቄዎች አሉ። በእርግጥ አውሮፓ ላይ ሆነን ፈረንሳይ ላይ ሆነን እንደዚህ አይነት ጥያቄ እንዴት ይነሳል ልንል እንችላለን። ግን እንደዚህ አይነት ጥያቄዎች ይነሱባቸዋል። ያስቀመጥናቸውን በጊዜ ገደብ እንዲፈቱልን የምንጠይቃቸውን ጥያቄዎች ማክሮን እየፈቱልን አይደለም የሚል ጥያቄ ያላቸው ፈረንሳውያን እና ከፈረንሳይ ይልቅ ለአውሮፓ ይጨነቃሉ የሚል አቋም አላቸው። በተቃራኒው ማሪን ሌፔን ለፈረንሳያውያን ይሄ ኢንዲጂነስ ለሚባሉት የፈረንሳይ ሰዎች የሚጨነቁ አይነት ሰው ናቸው ተብሎ ነው የሚታሰበው። እና በዚህ አሁን ይሄ ምርጫ በአውሮፓ በአፍቃሪ አውሮፓና በአፍቃሪ ፈረንሳይ ሰው መካከል የሚደረግ ነው እና ምናልባት ግን የቅድም ያነሳ ነው የሩሲያና የዩክሬን ጉዳይ ይህንን ምርጫ ሊወስንበት የሚችለውን አንድ ነጥብ ላንሳን ላጠቃል። የማሪን ሌፔን ወደ ስልጣን የሚመጡ ከሆነ ፈረንሳይን ከአውሮፓ ህብረት የመነጠል አቋም አላቸው ብለናል። አሁን ባለው ሁኔታ ደግሞ ፈረንሳይ ከአውሮፓ ህብረት ከወጣች ከሩሲያ የሚደርስባትን ጫና በመፍራት ብቻ በአውሮፓ ህብረት ውስጥ መቆየትን ምርጫቸው የሚያደርጉ መራጮች ሊኖራሉ እየተባለ ነው የሚገኘው። ከዚህ ሁኔታ ተነስተን ምናልባትም ይሄ ሁኔታ ማክሮን በተወሰነ መልኩ በዚህ ምርጫ ላይ አድቫንቴጅ እንዲወስዱ ሊያስችላቸው ይችላል የሚል ነጥቦችም አሉ። አዎ፣ ማክሮን ምናልባት እንግዲህ ትልቅ ሚና ነበራቸው፣ በተለይ በማሸማገል ደረጃ መጀመሪያ ላይ አቋም አልያዙም ነበረ። በሩሲያም በኩል በዩክሬንም በኩል ሰላማዊ መንገድን ለማምጣት ጥረት ሲያደርጉ እንደነበር ነው ሲነገርላቸው የነበረው። ወደ ጦርነት ከተገባ በኋላ ግን በተለይ ማሪን ሌፔን በጣም ብዙ ድጋፎችን እያገኙ ነው ከሩሲያ በኩል እና ለዛም ነው በተለይ በመጨረሻዎቹ ላይ የሚሆኑት ነገሮች አይታወቁ የሚባለው ቀደም ብለን ያነሳ ነው። ዶናልድ ትራምፕ በዋነኛነት አክራሪ በመሆናቸው እና ለአሜሪካውያን የቆሙ በመምሰላቸው ነው የዛን ጊዜ እንግዲህ ምርጫውን እንዲያሸንፉ የሆኑት። በተለይ ደግሞ የሚያመሳስሏቸው ነገሮች ስደተኞችንም ግንብ ገነባለው ጭምር ነበረ እንግዲህ በዋነኛነት ዶናልድ ትራምፕ ሲናገሩ የነበረው እና እዚህ ጋም እሳቸው የተናገሩት ነገር በጣም ወሳኝ ነገር አላቸው። በተለይ የምርጫውን ነጥብ ሊቀይሩ ይችላሉ የሚሉ ነገሮች አሉ። ምናልባት በአውሮፓውያኑ አቆጣጠር ሚያዝያ 24 2022 የሚደረገው ምርጫ እንግዲህ ማን ይሆን ቀጣዩ የፈረንሳይ ፕሬዚዳንት የሚለውን የሚያሳውቅ ነው የሚሆነው። እዚህ ጋር እንጨርስ ካለን ሰዓት አንጻር በጣም ነው የማመሰግናችሁ ክቡራን ተመልካቻችን። የዛሬው ፕሮግራማችን ይህንን ይመስል ነበር። አሸናፊ እንዳለ ነኝ። ብሩክ ታዬና ምስክር ስናፍቅም አብረውን ቆይታ አድርገዋል። መላው ስቱዲዮና የካሜራ ባለሙያዎቻችን ከእናንተ ጋር ቆይተዋል። መልካም ጊዜ ሆነላችሁ። ጤና ይስጥልን።
ነን ያንድ አገር ጅረቶ አንድ ነን ከወዙ ኢትዮጵያ ሀገሬ በህብረት ቤታችን የተሻለ ስራ በኢኮኖሚ በሰላም በተቋም ሰርተን የጸናች ሀገር ለልጆቻችን ማሸጋገር አለብን። የጸናች የለማች የማትለምን ሀገር ለልጆቻችን ማሸጋገር አለብን። ምንደራደራቸው በቆሰሉ ታሪኮች ህክምና ላይና በመንገነባት ነገ ላይ ነው። የምንገነባው ነገ ከስልጣናችን በላይ ስለሆነ፣ የምንገነባው ነገ ከፓርቲያችን በላይ ስለሆነ ኮምፕሮማይዝ ማድረግ የሚገባን ነገር እንኳን ካለ ዝግጁዎች ነው። ግጭት የሰነፎች ስራ ነው። ሰላም ግን ከፍተኛ ትዕግስት ጥረት ብልሃት ይጠይቃል። ዘላቂ ሰላም ማረጋገጥ ከቻል ኢትዮጵያ ትጸናለች፣ ትቀጥላለች። ብዙ ውጅምብሮች እንዳሉ ይደመጣል። በውጊያው ያልነበሩ፣ በችግሩ ያልነበሩ፣ በመከራው ያልነበሩ ሰዎች አዳዲስ መከራዎች እንዲበራከቱ አሁንም ይቀሰቅሳሉ። እኛ ከህብረራዊነታችን አንጻር ከዘላቂ ሰላምና ከዘላቂ ጥቅማችን አንጻር እያሰብን በምንሰራው ስራ መጠንቀቅ የሚያስፈልገን የኢትዮጵያን አንድነትና ፍላጎት የሚቃረን ስራ እንዳልሰራ ማረጋገጥ ብቻ ነው። በብሔር በሃይማኖት በጾታ ሳይከፈል ኢትዮጵያዊ እንዳንዶ ነው አይቻልም፣ እኛ ንገዛም፣ ዳግም ግዢያን ፈቅድም ብሎ ቆመ። ይሄን ብዙ ሀገራት ማድረግ አይችሉም። የኢትዮጵያ ህዝብ ኩሩ ስለሆነ ነው እንጂ ብዙ ሀገራት ይሄን ማድረግ አይችሉም። ሲገባባቸው ሸብረክ ይላሉ። እኛ ውስጥ እንባላለን እንጂ ከውጭ ሲመጣብን አናስጠቀም። አንድ ነው። ዛሬ ትንሽ ያልከው ህገወጥነት፣ ዛሬ ትንሽ ያልከው ሌብነት፣ ዛሬ ትንሽ ያልከው ስንፍና እየዋል እያደር እየሰፋ እያደገ ትልቁን ችግር ትልቁን በር የሚከፍት ይሆናል። ትልቁ በር እንዳይከፈት ትንሿን ዘጋት። ህግ ምናከብርና ምናስከብር መሆን አለብን ሁላችንም። በትንሳኤው በዓል የኢትዮጵያ ቴሌቪዥን በሕፃናትና ታዳጊዎች ዝግጅት ክፍሉ ወደ ኤምፓምባ በመሄድ የተለያዩ ዝግጅቶችን ይዞላችሁ ይመጣል። የአምባው ልጆች ካዘጋጁት ሙዚቃ ጋር አገሬ መልካም ይሆናል አገሬ ከመስቸገሬ ተነሳ ኮምበር ጋራሱ ቁጭ ብዬ ገመድን ታስረኝና እየተወቀኩ መሄዱን ማረሱ አጋጣሚ ነውና ለብቻዬ ማለት የለብንምና ተካፍለን ከወዳጅ ዘመድ ጋር በሰላም ማክበር ያስፈልጋል። ይህ ክላስ ደግሞ የልጆች ማበልጸጊያ ክፍል ወይም ደግሞ ቶይ ላይብረሪ ነው። አንድ ሁለት ሶስት ጨዋታና ሙዚቃዎችን አካተን በኢቲቪ መዝናኛ እሁድ እንመጣለን። እሁድ በበዓሉ ዕለት ማለት ነው። ከሁለት ሰዓት እስከ ሶስት ሰዓት በኢቲቪ መዝናኛ ይጠብቁ። የኢትዮጵያ ቴሌቪዥን የሕፃናትና ታዳጊዎች ዝግጅት ክፍል።
ምርትና አገልግሎቶች ጥራት ይኖራቸው ምን ያህል ቀልባችን ይስቡታል። በዚህ ሳምንት የኔ ትውልድ ፕሮግራም ብራንዲንግ ላይ አተኩሯል። ብራንዲንግ ስናነሳ ብዙ ነገር እናነሳለን። ሎጎን እናነሳ እንችላለን፣ ከለርን እናነሳ እንችላለን፣ የፕሮዳክቱን ጥራት ሰርቪሱን እናነሳ እንችላለን። አገልግሎትንና ምርትን ብራንድ ለማድረግ ምን ችግር ገጠመን ስንል እንጠይቃለን። ህንድ ጨርቅ ኤክስፖርት አድርጋለች፣ ጨርቅ ግን ኢምፖርት አታደርግም። ኢትዮጵያ ግን ጨርቅም ኤክስፖርት አድርጋለች፣ ጨርቅም ኢምፖርት አታደርግም። በውጭው ዓለም ተፎካካሪና ተወዳዳሪ እንዳትሆን እያደረጋት የነበረው እሴት አልባ ጥሬ ዕቃ ብቻ እየተላከ በመሆኑ ነው። የቴክኖሎጂ አድቫንስመንት እዚህ ዘመን ላይ በጣም መስፋፋቱ ለብራንዲንግ ምን የጨመረለት ነገር አለ? መልእክታችንን ለማስተላለፍ የተሻለ ፕላትፎርም ሰጥቷል። ለኢትዮጵያስ ምን መልካም ነገርን ይዞ ይሆን? ምርትና አገልግሎትን ብራንድ ማድረግ ሻጮችን ሲያወዳድር ገዥዎችን ደግሞ የሚያበረታታ ነው። ሜድ ኢን ኢትዮጵያ የሚለው ከኳሊቲ ጋር መገናኘት አለበት፣ ከጥራት ጋር መገናኘት